በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸዋንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ቆሞስ አባ ገብረሐና የካቴድራላችን ጸሎት አሰራጊ፣ ክቡራን ወንድሞች ዲያቆናት፣ የካቴድራላችን አገልጋዮች፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 13 ከቁጥር 9 ጀምሮ ያለውን የተወሰኑትን ተመልክተናል። የሚሰማ ጆሮ ያለው ይስማ ከሚለው ጀምረን የሚሰማ ጆሮ ያለው ይስማ የሚለው ምንድን ነው፣ እየሰሙት አይደለም የሚለውን ሀሳብ አንስተን ሶስት ነጥቦችን ህሊና፣ ልቡና፣ አይምሮ ተብሎ የሚጠሩ በሊቃውንቱ አገላለጥ እነዚህን አንስተን ተነጋግረናል። እዝነ ህሊና፣ እዝነ ልቡና፣ እዝነ አእምሮ። የህሊና ጆሮ፣ የልቡና ጆሮ፣ የአእምሮ የእውቀት ጆሮ የሚባል እንዳለና ይህ የስጋ ጆሮ ብቻ ሳይሆን እነሱ እንዲሰሙ ማድረግ እንደሚገባ በአጠቃላይ ማስተዋል የሚገባ መሆኑን ጌታ ያስተማረበት ነው ብለን ተመልክተናል። ከዚያ ቀጥሎ እንግዲህ ደቀ መዛሙርቱ ቀርበው ስለምንድን ነው በምሳሌ የምታስተምረው ብለው ጠይቀውት ጌታ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል ለእነርሱ ግን አልተሰጣቸውም ብሎ ነው የመለሰላቸው። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ብሎ ነው መልስ የሰጣቸው ብለን ይህንን በስፋት ተመልክተናል። ያው የመንግሥተ ሰማያትን ምስጢር ለእናንተ ተሰጥቷችኋል ሲል ለእነሱ አልሰጣቸውም ማለት አይደለም፣ ፍላጎት ስለሌላቸው ነው ብለን አንስተናል። ላለው ይሰጠዋል ይጨመርለታል የሚለው ሀሳብም ፍላጎት ላለው ፈቃድ ላለው ለማወቅ ለመማር ንስሐ ለመግባት ለመመለስ ለዚህ ላለው ይጨመርለታል የሚለውን ሀሳብ እንጂ ከሀብት ጋራ ከባለጠግነት ጋራ የተገናኘ እንዳልሆነ እሱንም በሰፊው አንስተናል። ከዚያ ቀጥሎ ደግሞ ሃይማኖት ላለው ምግባር ይጨመርለታል የሚለውን ሀሳብም አንስተናል። መጀመሪያ ከማንኛውም ነገር በፊት ሃይማኖት መሰረት ስለሆነ ሃይማኖት መኖር አለበት። ሃይማኖት ላለው ሰው ነው ሌሎቹ ነገሮች የሚሰጡት፣ ጸጋ የሚሰጠው ለምሳሌ ቅዱስ ሥጋው ክቡር ደግሞ የሚሰጠው፣ የንስሐ ዕድሜ ራሱ የሚሰጠው፣ የመመለስ እድል ራሱ የሚሰጠው፣ የሚለምነው ነገር የሚጸልየው ነገር የሚደረግለት መሻቱ የሚፈጸምለት ሰው ራሱ ሃይማኖት ያለው መሆን አለበት መጀመሪያ ማለት ነው። እና ስለዚህ ሃይማኖት ላለው ሌላው ይጨመርለታል የሚለውን ሀሳብ የሚያሳይ መሆኑን አንስተናል። በጣም ብዙዎች ይህንን የሚጠቅሱት ለሀብት እንደሚጠቅሱት እና እሱ የተሳሳተ እንደሆነ የመጽሐፍ ቅዱሱ ሀሳብ አይደለም። ብዙዎች ቤት ሲኖራቸው ሌላ ነገር ሁለተኛ ቤት ሲገዙ ለምሳሌ ላለው ይጨመርለታል ብለው ይጠቅሱታል። እሱ አስተሳሰብ ልክ እንዳልሆነ የመጽሐፍ ቅዱሱ ሀሳብ እንዳልሆነ እሱንም አንስተናል። ከዚያ ቀጥሎ ጌታ ቁጥር 13 ላይ ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ ብሎ ግልጽ ያደርገዋል። እንግዲህ ሳምንት እንደገለጥነው ብዙ ጊዜም የአይሁድን ማህበረሰብ እንደምንገልጠው ይሄ ማስተዋል የሚባል ወደ ውስጥ መውሰድ የሚባል ወደ ልቡናና ወደ አይምሮ መውሰድ የሚባል ጠባይ የላቸውም። ይሄ የስጋ ጆሯቸው ብቻ ነው የሚሰማው። የጫጫታ ሰዎች ናቸው፣ የቁም ነገር ሰዎች አይደሉም። አያስተውሉም፣ እውቀት አይፈልጉም፣ ግልብ ናቸው። በወቅቱ የነበረው ማህበረሰብ ማለት ነው፣ ክርስቶስ በነበረበት የነበረው ማህበረሰብ ግልብ ነው፣ ጫጫታ የሚወድ ነው፣ በግብዝነት የሚኖሩ ናቸው። ስራ ላይ የሚያምኑ አይደሉም፣ በህይወት የሚያምኑ አይደሉም፣ በመኖር የሚያምኑ አይደሉም። እና ያንን ህዝብ ነው ክርስቶስ እየገለጠ ያለው። ስለዚህ እያዩ ስለማያዩ ይላል። ያያሉ ግን ደግሞ አያስተውሉም፣ አይመለከቱም ያዩትን ነገር። ለምሳሌ ክርስቶስ ያደረጋቸው ተአምራት አሉ፣ ያሳያቸው ድንቅ ነገሮች አሉ።
ያንን አይተው ለመቀበል እንኳን ፈቃደኞች አይደሉም። ክርስቶስ ሙት አስነስቷን ደግሞ ይፈውሷን ለምጻማን ጽቷን ውራንን አብርቷን ይሄንን ባይናቸው አይተዋል። ከዚያ ደግሞ አላዛርን ያራት ቀን ሬሳ ከመቃብር ጠርቶ አስነስቷል ባይናቸው አይተዋል። እንደገና ደግሞ ክርስቶስ ተሰቅሎ ፀሐይ ጨልሟን ጨረቃ ደም ሆናለች ከዋክብት ረግፈዋል ባይናቸው አይተዋል። እንደገና ከ500 በላይ የሚሆኑ ሙታን ተነስተው ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገብተው አስተምሯቸዋል ባይናቸው አይተዋል ግን አላመኑ። ክርስቶስ ከሞት ተነስቷን ባይናቸው አይተዋን አላመኑ። ክርስቶስ አርጓን ባይናቸው አይተዋን ግን አላመኑ። እና እያዩ ያለማመን ነገር በዚህ ዘመን ብዙ ጊዜ እንደምንለው እያየን ማናምነው ነገር ምልክቱ ራሱ እየተፈጸመ እየሰማ ነው በተግባር እየተረጋገጠ ጦርነት እያየን ህዝብ በህዝብ ላይ መንግስት በመንግስት ላይ ጌታ የተናገረው በወንጌል የደብረ ዘይት ወንጌል ላይ ሰሞኑን የሚነገረው ያን እያየን እንኳን ማመን አንፈልግም። በጣም ትልቁ በሽታ የሚባለው ይሄ ነውና በዛው ወቅት የነበረው ማህበረሰብ እንዲህ አይነት ደረጃ የነበረው ነው። ስለዚህ ክርስቶስ የገለጠው ይሄን ህዝብ ነው። ታዲያ ለኛ ምን ይጥቅመናን ይሄ ቢባል እኛስ ራሳችን ምን አይነት ነን? እየሰማን እንዳልሰማን ነው ምን ሆነው? እያየን እንዳላየን ማየት ማንችል እየሰማን ማናስተውል ምን አይነት ሰዎች ነን? ይሄንን መፈተሽ እንድንችል ክርስቶስ ያስተማረን ነውና ቁጥር 13 ላይ ይሄንን የሚገልጠ ነው። ታዲያ በምሳሌ መናገሩ ምን ጥቅም አለው ሲባል ሁለት ጥቅም አለው። ሁለት ጥቅም ሲባል አንደኛው ምንም ፍላጎት ከሌላቸው በምሳሌ መዝጋት ነው። አንደኛው በምሳሌ መዝጋት ማለት ነው ጌታ በማቴዎስ ወንጌል ምዕራፍ 7 ከቁጥር 6 ጀምሮ ስትመለከቱ ይትደዩ ባህሬክሙ ቅድመ አሄሩ ከዚህ በፊት በሰፊው እንዳየነው እንቋችሁን በእሪያ ፊት አታኑሩ ይላል። አንዳንድ ለማያምኑ ሰዎች ጌታ የማይገልጣቸው ነገሮች አሉ። ለምሳሌ ጌታ ተአምራት ያደረገባቸው ስፍራዎች በብዛት በማያምኑ ሰዎች መሃል ነው ተአምራት ያደረገው። በጣም ብዙ ጊዜ እንደምገልጠው ክርስቶስ ያደረጋቸው ተአምራት አራት ፋሲካዎችን መሰረት ያደረጉ ናቸው። አራት ፋሲካዎችን ማለት ክርስቶስ 30 ዓመት ከሞላው በኋላ ከተጠመቀ በኋላ በተከታታይ ፋሲካዎች ተአምራት አድርጓል። የዮሐንስ ወንጌል ላይ የተጻፉት 7 ተአምራት አሉ። ከ7ቱ ተአምራት 4ቱ ተአምራት በፋሲካ ሰሞን የተደረጉ ናቸው። ለምሳሌ ውሃውን ወደ ወይን ጠጅ የቀየረበት ተአምር የፋሲካ ሰሞን ነው። ፋሲካ አንድ ወር አካባቢ ሲቀረው ያደረገው ተአምር ነው። መጻጉዕን ለምሳሌ የፈወሰው የዮሐንስ ወንጌል ምዕራፍ 5 ላይ ያለው በፋሲካ ሰሞን የተደረገ ተአምር ነው። ከዚያ ቀጥሎ ዮሐንስ ወንጌል ምዕራፍ 6 ደግሞ ብትመለከቱ 5 እንጀራ አበርክቶ 5000 ሰው አጥግቦ 12 መሶብ ትርፍራፍ የተነሳበትን ተአምር ብትመለከቱ ጌታ በፋሲካ ሰሞን ያደረገው ተአምር ነው። እሱ ብቻ ደግሞ ሳይሆን አላዛርን ራሱ ከመቃብር ያስነሳው የፋሲካ ሰሞን መጋቢት 21 ቀን ነው። ብዙ ጊዜ ነግራችኋለሁ። መጋቢት 21 ቀን አላዛርን አስነስቶት ጌታ መጋቢት 27 ቀን ነው የተሰቀለው። የሳምንት ልዩነት ማለት ነው። አላዛር የተነሳው ከመቃብር የተነሳው ቅዳሜ ቀን ነው። ክርስቶስ የተሰቀለው በቀጣዩ አርብ ነው። በዛ በፋሲካ ሰሞን እነዚህን ተአምራት ለምንድን ነው የሚያደርገው? ብዙ ጊዜ የሚገልጠው ነው። ሮማውያን፣ ግሪኮች፣ ባለሀብቶች፣ ባለጸጎች፣ ፈላስፎች፣ አዋቂዎች፣ የሥነ ጽሑፍ ሰዎች የሚባሉ ሰዎች ከአሕዛብ ወገን ከዓለም ዳርቻ ሳይቀር በዓሉን ለማክበር የሚሄዱ ነበሩ። ከኢትዮጵያም ጭምር የሚሄዱ አሉ። በነገራችን ላይ ለምሳሌ የሐዋርያት ሥራ ምዕራፍ 2ን ስትመለከቱ ሐዋርያት መንፈስ ቅዱስ አድሮባቸው በ72 ቋንቋ በሙሉ ሲናገሩ የኢትዮጵያን ቋንቋ ጭምር ይናገሩ እንደነበር ቅዱስ ዮሐንስ አፈወርቅ ተርጉሟል። ኢትዮጵያውያን ጭምር ነበሩ። በዓል ለማክበር ይሄዳሉ። እንግዲህ የግድ የፋሲካ በዓል ላይሆን ይችላል። በተለያዩ በዓላት ከ9 በዓላት አሏቸው የአይሁድ በዓላት። ቢያንስ ከ4ቱ አበይት የሚባሉት 4ቱ ናቸው። ከነዚህ አንዱን የቻሉት ይሄዳሉ። ለምሳሌ እኛ ከቻልን አክሱም ጽዮን እንሄዳለን፣ ካልቻልን ላሊበላ፣ ካልቻልን ጎንደር፣ እንዲህ ከዓመቱ አንዱን ልሄድ ስለምን እንደየአቅማችን ማለት ነው። ልክ እንደዛ እና ክርስቶስ የፋሲካን ጊዜ እየጠበቀ ተአምር የሚያደርግበት ምክንያት ምንድን ነው? እነዚህ ሰዎች በዓሉን ለመጎብኘት መጥተው ግን ጌታ የሚያደርገውን ተአምራት ይዘውት እንዲሄዱ ስለሚፈልግ ነው። ለምሳሌ ውሃ ወደ ወይን ጠጅ ተቀየረ ተብሎ ሲነገራቸው እንዴት በዛ ሰሞን ወሬ ነው፣ ዝነኛ ወሬ ነው እና ሲሰሙ በዚህ ምድር እኮ የሆነ የተነሳ ተአምረኛ ሰው አለ ተብሎ ነው የሚነገራቸው። ምን አይነት ሰው? ኢየሱስ የሚባል ምን አደረገ ሲባል ውሃ ወደ ወይን ጠጅ የቀየረ። እንዴት አድርጎ? እንዴትም አድርጎ አይደለም፣ በምንም በቃ ውሃውን ቀድታችሁ ስጡ ብቻ ነው ያለን። ውሃውን ሞላን፣ ቀድታችሁ ስጡ አለን። ቀድተን ሰጠን፣ ስንቀምሰው ወይን ነው ያሏቸው። እንዴት ሊሆን ይችላል? አሁን በጣም ትልቅ ጥያቄ፣ መሰረታዊ ጥያቄ ነው። ውሃ ወደ ወይን ጠጅ እንዴት ሊቀየር ይችላል? የመጀመሪያ ጥያቄ ነው። ከዛ ቀጥሎ ደግሞ የመጻጉን ታሪክ የዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት። በነገራችን ላይ መጻጉ በሽተኛ ብቻ አይደለም የሚጎበኝም ጭምር ነው። አሁን የ38 ዓመት ሲባል ብዙ ጊዜ ትኩረት የሚደረገው ቁጥሩ ላይ ትኩረት ይደረግና 38 ዓመት ታሞ ይኖረ ምናምን ይባላል። ግን 38 ዓመት ኦልሞስት አንድ ትውልድ ይጎበኘው የነበረ ሰው ነው። እንደምታውቁት 30 ዓመት የሚባለው የእድሜ ክልል ምናምን የሚባል ነገር አለ አይደለም? መጻጉ ከአንድ ትውልድ እድሜ በላይ ነው አልጋ ላይ የቆየው። አልጋ ላይ መቆየቱ ብቻ ሳይሆን በአንድ አካባቢ የጸበል መጠመቂያ ቤተሳይዳ የሚባለው አካባቢ የኖረ ሰው ነው።
በጣም ዘካቢ ካሉ በሽተኞች ረጅሙን የሚባለው እድሜ ይኖረው መጻጉዕ መጻጉዕ ስሙ አይደለም በሽተኛ ማለት ነው ትርጉሙ በመሰረቱ ከበሽታው ጽናት የተነሳ ነው መጻጉዕ የሚለው አንዳንድ ጊዜ በጣም ከብዙ ግብር ወደ ግብሩ ስሙ ወደ ግብሩ የሚቀየርለት ሰው ይኖራልና እንደዛ ነው እንጂ ስሙ አይደለም መጻጉዕ መጠሪያው አይደለም 38 ዓመት ሙሉ የሚጎበኙት ሰዎች ክርስቶስ ሲመጣ ግን በአንድ ቃል አልጋን ተሸክመ ሄድ ነው ያለው በነገራችን ላይ ጌታ መጻጉዕን ሲፈውዘው የፋሲካ ሰሞን ነው ብያቸዋለሁ አልጋውን ተሸክሞ እንዲሄድ የፈለገበት ምክንያት ይሄ ነው ህዝቡ እንዲያው ስለሚፈልግ ነው አሁን ህዝቡ እንዲያው ስለሚፈልግ ማለታችን ጌታ ዝና ምናም ፈልጎ አይደለም ሰዎች ግን እንዲያምኑ ይፈልጋል እንዲሳቡ ጥያቄ አድርገውት እንዲሄዱ ይፈልጋል ስለዚህ አልጋውን ተሸክሞ በኢየሩሳሌም በሮች በህዝቡ መሃል በጉባኤው ነው እየቀደደው የሄደው መጻጉዕ የከሳ ሰው ነው የ38 ዓመት የተጎበኘ ሰው ነው ህዝቡ የሚያቀው ነው ስለዚህ እንዴ ይሄ ማን ነው ብለው ይጠይቃሉ ይሄ ማን ነው ተብሎ ሲጠየቅ ይሄማ 38 ዓመት ሙሉ ታሞ የኖረ በቤተ ሳይዳ የነበረ ረጅሙን ዓመት በሽተኛ ሽባ ሆኖ የኖረ ሰው ነው ተብሎ ይነገራቸዋል እንዴ ማን ፈወሰው ሲባል ኢየሱስ ያ ውሃ ወደ ወይን ጠጅ የቀየረው ተብሎ ይነገራቸው እንዴት አድርጎ ፈወሰው ሌሊት ወደሚናወጠው ውሃ ወስዶት ነው አይደለም ጸበል ረጭቶት ነው አይደለም ዳስሶት ነው አይደለም መድኃኒት ሰጥቶት ቅጠል በጥሶ ስርምሶ ነው አይደለም እና እንዴት አድርጎ በቃል ብቻ ይሄ ነው ኃይል ያለው በነገራችን ላይ በቃል ብቻ እንዴት ምን ብሎ ተነስና አልጋን ተሸክመ ሂድ ይለዋን ተነስቶ አልጋውን ተሸክሞ ሄደ ተብሎ ይነገራቸው ሁለተኛ ጥያቄ ይሄንን ይዘው ባዷቸውን አይደለም የሚሄዱት በአይኑራቸው ተሸክመው ወደ ሀገራቸው ይመለሳሉ ሲመለሱ ስለዚህ ጉዳይ ያወሩ ነው የሚሄዱት አንድ ኢየሱስ የሚባል በኢየሩሳሌም የተነሳ አይሁዳዊ የሆነ ከዳዊት ወገን የሆነ እንደዚህ አይነት ሰው ተነስተዋል መጀመሪያ ሆዶውን ጠጅ እንደቀየረ ሰምተን ነበር አሁን ደግሞ 38 ዓመት ሙሉ ሽባ የነበረውን ሰው አልጋውን አሽክሞ በቃል ብቻ ፈውሶታል እንደ ፈላስፋ እንዳንናየው በእጁ አልነካውም አልዳሰሰውም ስር አልማሰም ቅጠል አልበጠሰም ካህን ነውና ጸበል ረጭቶት ነው እንዳንል አረጨውም ቃል ብቻ ነው የተናገረው ማንንም ደግሞ እንዲህ አይነት ሰምተን አናውቅም እያሉ ይሄንን እየተነጋገሩ ይሄዳሉ በአገራቸው ያወሩታል ይሄንን ሁለተኛ ሶስተኛ ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ያለው አምስት እንጀራ አበርክቶ 5000 ሰው ጠግቦ 12 መሶብ ትርፍራፊ ይነሳል 12 መሶብ ትርፍራፊ እሺ መጥገቡም ይሁን ከየት ይመጣል እሱ በምን አይነት ሳይንስ በምን አይነት ኬሚስትሪ በምን አይነት አስተሳሰብ በምን አይነት ሁኔታ ምን አይነት ተአምር ይሄን ይጠይቃሉ ይሁን ህዝብ በልቶ ጠግቦ እንደገና ደግሞ 12 መሶብ ትርፍራፊ ያ ማለት ነው በፊት ያልነበረ ነው አምስት እንጀራ ማለት በጣም ጥቂት ነገር ነው ሁለት አሳ ማለት በጣም ጥቂት ነገር ነው ያ ሁሉ ሰው በልቶት ግን የተነሳው ከተበላውና ከነበረው በላይ ነው ያ ከየት መጣ ይሄን መመለስ የሚችል ማንም የለም ከዛ ይሄንን በፋሲካ ሰሞን ይሰማሉ ይጓዛሉ ወደ ሀገራቸው ይሄንን ይዘውት በአይምሯቸው ይዘውት እየተነጋገሩበት ይሄዳሉ የመጨረሻው ፋሲካ ላይ ጌታ አላዛርን ያስነሳ አላዛርን ከመቃብር ሲያስነሳ ህዝቡ እስከሚሰበሰብ ጠብቆ ነው አላዛር መቃብር ላይ ያለቀሰ ነው የሚቆየው ጌታ እንባውን ያፈሰሰ ይቆያል ወሆ ከረሶ ይላል ራሱን አሳዘነ ይላል ወአንባ አካይበላ እንደገና ለቀሰ ይላል ባላዛር መቃብር ሲያለቀስ ያዩት ደግሞ ይገረሙ ነበር እና አለቃቀሱን ተመልክተው አንዳንዶቹ አድንቀው እንዴት እንደሚወደው አሉ አንዳንዶቹ ግን ምን አሰቡ መሰላችሁ ሲያለቀስ በቃ አይችልም ማለት ነው ሊያስነሳው አይችልም በፊት ቢኖር ኖሮ ያስነሳው ነበር ይሄውር የሆነውን ሰው አይን የፈጠረለት አይደለምን ስለዚህ ያኔ እኮ ልክ ሲሞት ቢኖር ኖሮ ያስነሳው ነበር አሁን ግን አይችልም ይያሉ ነው ለምን ያለቀሰ ነው የሚያለቀስ የማይችል ነው የሚመስላቸው እና ደካማ መስላቸው የማይችል መስላቸው ኃይል የሌለው መስላቸው ምክንያቱም አልቀሷልና እንደዛ ነው በነገራችን ላይ እነዚህ ነገሮች አንዳንድ ጊዜ ጌታ የሚያደርጋቸው ለአቅርቦተ ሰይጣንም ጭምር ነው ሰይጣን እንዲቀርብ ይሄ ፍጡር መስሎት ተራ መስሎት ደካማ መስሎት እንዲቀርብ ጭምር ጌታ ያደረጋቸው ነገሮች አሉ ለምሳሌ አሁን 40 ቀን 40 ሌሊት ጌታ ከጾመ በኋላ ተራበ ይላል ጌታ መራቡ ብቻ አይደለም ረሃቡን ገልጦለታል ለሰይጣን ረሃቡን ለሰይጣን ገልጦለታል ማለት ነው ድካሙ በትክክል ታውቋል ማንንም ሰው ቢያየው ድክም እንዳለው ጠውልክ እንዳለ 40 ቀን ምንም ሳይበላ ሳይጠጣ እንደቆየ በሚያስታውቅ መልኩ ድክም ጉስቁል ብሎ ነው ጌታ የወጣው ከበረሃው ስለዚህ ዲያብሎስ የቀረበውም ለዛ ነው ሌላ ምስጢር አይደለም ስለዚህ ጌታ ምንድነው ሰይጣን ለማቅረብ መስቀል ላይ ሆኖ እንደዛው ለምሳሌ አምላኬ አምላኬ ለምን ተውከኝ የሚለው ጮህት አንዱ ብዙ ትርጉሞች ቢኖሩትም እንዲህ ብሎ ሲናገር ራሱ ዲያብሎስ እንዲመጣ ነው ከመጣ በኋላ ምን ያደርጋዋል በመስቀል ኃይል ይቀጠቅጣዋል ያደቀዋል በእሳት ዛንጀር ያስረዋል በአራቱ ማዕዘናት ነፋስ ይለቀቅበታል ወልህበተ አብየ ይላል መቅድመ ወንጌል ታላቅ ጭንቀት ይጨነቃል ድል መደረጉን መሸነፉን እንዲያምን መስቀል ስር
ስለዚህ ጌታ የሚያደርጋቸው ነገሮች ሰይጣንም ጭምር እንዲቀርብ እንዲመጣ ነው ከዛ ለኛ ድል አድርጎ ለማሸሽ ለማስፈራት ነው ለዚህ ነው ኢየሱስ የሚለው ስም ሲጠራ ማይወደው የመስቀሉ ኃይል ሚጠላው ዲያብሎስ ስለዚህ ነው የሚሸነፈው አሁንም የመስቀሉ ኃይል እንዲጥልልን ያምላካችን ቅዱስ ፈቃድ ይሆንልን ስለዚህ የአልዓዛርን እንደዛ ያለቀሰ ይቆያቸዋል ህዝቡ ከደረሰ በኋላ ድንጋዩን አንሱት ይላል እህቲቱ ሸጥቷል ለዚህ ምናም ነገር ትላለች ጌታ ግን ትንሳኤና ህይወት እኔ ነኝ መኛ አላልኩሽም ይላታል አልዓዛር ብሎ ይጠራዋል አልዓዛር ከመቃብር ይነሳ ከዛ በኋላ የሚሆነው ምንድነው መጋቢት 21 ቀን እሁድ ቀን አልዓዛርን ከመቃብር እናስነሳው ሁሉም ስፍራ እንግዶቹ እዛው አካባቢ ያለው ነዋሪው በሙሉ ይሰማል ከዛ መጋቢት 22 ቀን ሆሳዕና ይሆናል ማለት ነው ሆሳዕና ይሆናል ማለት ሆሳዕና ከዛ ፊት በዓል አለ ማለት አይደለም መጋቢት 22 ቀን ጌታ ቢታንያ አድሮ ወደ ቤተ መቅደሱ ሲመጣ ህዝቡ ሁሉ ዘንባባ ይዞ በቤተ መቅደሱ ይጠብቀዋል ጌታ ደግሞ ይሄንን ስለሚያውቅ ዘንባባ ይዘው እንደሚጠብቁት ተሰብስበው እንደሚጠብቁት ስለሚያውቅ ሂዱና አህዮቹን ፍቱ ብሎ አህዮቹ ተፈተው እንዲመጡ ያደርጋል በአህያይቱ ላይ ተቀምጦ ጌታ ወደ ቤተ መቅደሱ ይገባል ወደ ቤተ መቅደሱ ሲገባ ከአህያይቱ ወርዶ በውርንጭላው ላይ ይቀመጥና ቤተ መቅደሱን ይዞራዋል ህፃናቱም ሽማግሌውም ወጣቱም ምድር እስከምትናወጥና ኢየሩሳሌም መንውእቱ ዝንቱ ይሄ ማን ነው ብላ እስከምትደነግጥ ድረስ ክርስቶስ በክብርና በጌትነት ይገለጣል ሆሳዕና በአርያም ለወልደ ዳዊት ሞትን ድል አድርገሃል አሸንፈሃልና መድኃኒት መባል ይገባሃል አልዓዛርን ከመቃብር ጠርተሃል የሸተተ ሬሳ ነፍስ ዘርተህ ከመቃብር አስነስተሃል ስለዚህ መድኃኒት መባል ይገባሃል ሞትን ረግጠሃል ሞትን አሸንፈሃል ድል አድርገሃል እስካሁን ብዙ ተአምራትን አድርገሃልና አንተ ኃያል ነህ ብለው ያመሰግኑታል በጣም በሚገርማችሁ ሁኔታ የዮሐንስ ወንጌል ምዕራፍ 12 ቁጥር 20ን ስትመለከቱ ከግሪክ የመጡ አንዳንድ ሰዎች ይላል ከየት የመጡ ከግሪክ የመጡ አንዳንድ ሰዎች እንድርያስንና ፊልጶስን ኢየሱስን ልናናገረው እንፈልጋለን ብለው መጡ ይላል ይሄ መጨረሻው ጊዜ ነው ለምንድን ነው የሚያናግሩት ይባል መጀመሪያ ላይ ውሃ ወደ ወይን ጠጅ እንደቀየረ ሰሙ ከዛ ቀጥሎ 38 ዓመት ሙሉ ታሞ የነበረውን ሰው በቃል መፈወሱን አዩ ሰሙ ከዚያ ቀጥሎ አምስት እንጀራ በርክቶ 5000 ሰው ማጥገቡን ሰሙ ከዚያ ደግሞ ባይናቸው በብረቱ ያዩ ከመቃብር ሬሳ ጠርቶ ቆሞ እንዲሄድ ሲያደርጋዩ በቃ ይሄ ሰው የተለየ ሰው ነው ስለዚህ ማን እንደሆነ ማወቅ አለብን ብለው ይመጡና ለፊልጶስና ለእንድርያስ ነግራቸው ፊልጶስና እንድርያስ መጥተው ለጌታ ይፈልጉሃል ሊያናግሩ ይፈልጋሉ ሲሉት ጌታ ምን አለ መሰላችሁ አሁን የሰው ልጅ የሚከብርበት ሰዓቱ ደርሷል ይላል ይሄ መጨረሻው የሚከብርበት ሰዓቱ ደርሷል ማለት የሚሰቀልበት ማለት ነው ትርጉሙ የሚሰቀልበት ማለት ግን የሚሰቀልበት ማለት ብቻ ሳይሆን ለዓለም በሙሉ ወንጌል የሚሰበክበት ሰዓት እንደደረሰም ያሳያል በቃ ወንጌል ከዚህ ነው የሚጀምረው ከዚህ በኋላ የግሪክ ሰዎች ይሄን ይዘው ወደየሀገራቸው ይሄዳሉ ነቅዱስ ጳውሎስ ገብተው ሲያስተምሩ ትዝ ያላቸው ይሄ ነው ለማመናቸው ምክንያቱ ይሄ ነው እንዴ ይሄማ ስንሰማው የነበረው ያ ሲሰቀል ፀሐይ የጨለመው አዎ መቼ መጋቢት 27 ቀን ስንት ሰዓት ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ አንዳንዶቹ እንደው የፍልስፍና መጻፎቻቸው በተለይ ዲዮናሲዮስ ተብሎ የሚጠራ የምኩራብ አለቃ የሐዋርያት ሥራ ምዕራፍ 17 እንድትመለከቱ ታገኙታላችሁ መጽሐፉን ተመልክቶ እልመክኑን ወረድ ሀብ እሊአሁ ገዢ ወደ ወገኖቹ መጥቷን የሚል አንቀጽ አገኘ በቃ እንዲህማ ከሆነ እሱ ነው ማለት ነው ብሎ መጽሐፉን አቃጥሎ ፍልስፍናውን ትቶ ነቅዱስ ጳውሎስን ተከተለ ይላል የሐዋርያት ሥራ ምዕራፍ 16 ነው አነቡት ያ ደግሞ ለምን ሆነ ቢባል ክርስቶስ ያደረጋቸውን ተአምራት እነዚህ ሰዎች የማያምኑ የነበሩ ሰዎች ናቸው ጣዖት የሚያመልኩ የነበሩ ሰዎች ናቸው እነዚህ ሰዎች መጥተው ክርስቶስ ያደረገውን ተአምራት አይተው አስተውለዋል አይሁድ ግን አላስተዋሉ በዚህ ምክንያት እያዩ እማያዩ እየሰሙ እማይሰሙ እማያስተውሉ ብሎ የገለጣቸው ለዚህ ነው የመጀመሪያው ሁለተኛው ደግሞ ለምንድን ነው በምሳሌ የሚያስተምራቸው ቢባል ማስታወስ እንዲችሉ ነው ለምሳሌ በዘር መስሎ ሲነግራቸው በገበሬ መስሎ ሲነግራቸው በመንገድ መስሎ ሲነግራቸው በጭንጫ መስሎ ሲነግራቸው በእሾህ በመልካም መሬት መስሎ ሲነግራቸው ቢያንስ ይህንን አይረሱትም ና የተቻለውን ያህል ጥረት እያደረገ ነው ጌታ እንደ ሰውነት ሲተረጎም ስለዚህ በምሳሌ ነገራቸው እንዳይረሱት ሲል ነበር ግን እነሱ ይረሳሉ ምክንያት ግን ሊሆናቸው አይችልም ምክንያቱም በሚያውቁት ነገር ስለነገራቸው ስለዚህ እያዩ ስለማያዩ እየሰሙ ስለማይሰሙ
سلم ما يستولون بمسالة نقرأتشو الله يميلو قالهين إما جمّره سلم ما يستولون ولتن يودمو أستولو إنداي رسوم جمّر أستواصو يادر رجل الله جمّو هونون ما سايتي ميشل قالنو كذي أكترو نبي إسايياس يتناقرون قال اندهيلا مسماتن تسمال الله جمّنا أتاستولون ما يتمتايا الله جمّنا أتملكتون بأيناتشو انداي أيو بجوراتشو منداي سمو بلباتشو منداي أستولون تملسهم إن دالفا غساتشو يزي حزب لب دم دنوالنا جوراتشوهم دم قروال عيناتشوهم جفنوال يمين يا إسائياس تنويت بأن رسو يفز أماني لا تنويت يا إسائياس مراب سبات قدر سردس جمرو يتز أفكرم أنا نبي إسائياس أسكدمو بتنويت يتناب قرو قال يهن حزب أمي كالتنو بتككل ما سايتي مشلو حزبون هنيتا جيتا يالي اللو هننو من تنو أهون يجوراتشو مدنكوري أيناتشو مجأفن من تنو بيبال كرسوس يادر رجالو بكل تنو نجاروتشن يادر رجالو يادر رجاتشو تأمرات أسكدمين دقلتكو تيستمارو تمر بكل تيستمارو بمي جباتشو قانقوا بأنرسو قانقوا وردو أستمروان بزمتا أستمروان بنققر أستمروان بتقبار أستمروان هاريات بملاك أستمروان ألسم انبيبنوان بتأم كبار فتنانو بزاز زمن ينبرو ما هذا رسم إندزانو لك إنداهنو بزوج زين دم قلتو أقول لا بميديا نمارالن بيوتيوب نمارالن بتيك توك ميستمرالن بفيسبوك ميستمرالن بتلفزيون نمارالن بيجي أبي أتاك سيانة تمرتي ستة أنا مولو اللي هون يشلان تمرتي ستة كداسة بفيد كداسة ولا كداسة بحالا ما تا توات تمرتي ستة بيجي بوتاهم قبعة تان بيجي ساعات قبعة لباتو بوتاهو تشالو بزوج بيت سبب سبب بيت بزوج ممهرة ميجا بزوج بيت نعم يا سالف نونزام ميسة موسو بتأم تكيتنا بتأم تكيت نسام ميجا موسو ميكور موسو بتأم تكيتنا لبوا ميسة برو بتأم تكيتنا ناقصون سيجي قلة يا نصون ميكتلو بتوع يا سوتش بتشانا شو كان مستشي سو بتأم تكيت وشنا شو لبات شو سكلام ميسة موت لما نفسه إن تميت كم بتكيت وشنا شو عندنا شو مال كل ما يتنو عندنا شو سيتامم ولا مفروسنو عندنا شو لما بلاتنو أنا نشر ما لكفات جمرمي ما تناشوا زير كفات ولا تشنن ميسورة ونت بتأمد فونا جر مالت رمو منفسوي نجر لكفات متتك بزاز من ينبرو لكفات ميموتو فريساويا من تناجر بلو يانن لا ماكرب ميموتو ولا شنق ولا ماكرب ميموتو سويش نبرو أريت اللي أتفانو وين جير اللي أسفانو أرتيسك اللي أستمرنو ليلا سرعات لا متأنو يعني يوم ينبرون قل لا أتفانو بلو إيهن بتشا في اللقاء بيمتونا برو يوحنس مدمك يأفن يتبلو لجوج بلو يقلت أتشو كرسوس من ديهو يأوري لجوج بلو يقلت أتشو إنا إجيك بتعم كباد اسمنو يا هزب إنا إيهن ستانبو تزن دي لاتشو مياس فلقاو من أين تمهابر رسبنو يا من أين تولد بيهونو من أين تزب بيهونو يميلون نتاستاو سبتنو كزيا كتلو جيتا جن ينان تغن يلان حوارياتن نتو هايوان بيتسام ينان تغن أينو تشاتو سلمي أيو جورو تشاتو سلمي سمو بسوانا تشوهي لاتشو አሁን አይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ የሚለው ቃል ሚገልጠው ይሄኛው የሥጋ ጆሮ ይሄን የሥጋ አይንን አይደለም ሐዋርያት ጌታ ካስተማረ በኋላ ምሳሌውን ተርጉምልን ብለው ጠይቀውታል ለምንድነው በምሳሌ የምታስተምረው ብለው ጠይቀውታል ስለዚህ ሐዋርያት ያስተውላሉ ማለት ነው በተዋህዮ ቤተሰብ የሥጋ አይናቸው ብቻ ሳይሆን የልቡን አይናቸው የመንፈስ አይናቸው የአእምሮ የእውቀት አይናቸው የተገለጠ ነው ማለት ነው ስለዚህ ማወቅ ይፈልጋሉ ማለት ነው እንደዛ ነው እውቀት የሚባለው ለምሳሌ አንድ መምህር ሲያስተምር ካልገባው በዚህ በዚህ ዙሪያ እንዲህ ብልሃል ምን ለማለት ፈልገህ ነው ብሎ መጠየቅ መቻል አሁን ላይ የሚበዛው ፍረጃ ነው ለምሳሌ አንድ ሰው ሲያስተምር ዳይጸልሳል ሊሆን ይችላል ተሳስቶ ሊሆን ይችላል ይሄ ያፎ ለምታ የሚባለው አይነት ሊሆን ይችላል ሳያስበው ሊሆን ይችላል ካለመረዳት ሊሆን ይችላል ምናልባት ብዙ የተናገረው በዚህ ተረጎምብኛም ብሎም ላይሆን ይችላል ከተናገረ በኋላ ወደ ተሳሳተ ትርጉም ተወስዶበት ሰውየው ሊፈረጅ ይችላል በተለይ ደግሞ ጥንቃቄ ማድረግ ያስፈልጋል በነገራችን ላይ በነገር ሃይማኖት ትምህርት ላይ በርግጥ ልክ ነው ሰባኪ መዘጋጀት አለበት አንዳንድ ጊዜ ግን መድረክ ላይ ምንናገራቸው ነገሮች ከዝግጅት ውጪ የሚሆኑበት ጊዜ አለ ሁሉንም ተዘጋጅተንበት ላይሆን ይችላል ምንናገረው እና በመሃል የሚገቡ የሚያመልጡ ነገሮች ይኖራሉ በዝግጅት ማጠር ምክንያትና ድንገት ወደ አይምሮ ወደ አንደበት በመምጣቱ ምክንያት በቀለም ሰረገላ በንግግር ሰረገላ ተስቦ የሚስተው ነገር ሊኖር ይችላል ያን ጊዜ በምን መረዳት ያስፈልጋል እንዲህ ለማለት ፈልጎ ሊሆን ይችላል አንደኛ ሁለተኛ ደግሞ ይሄ ሰው ይሄን ተደጋጋሚ ብሎታል ወይ ሶስተኛ ደግሞ ቀርቦ ሰውየውን መጠየቅ ይሄን ስትል ሰምቻለሁ ለምን እንደነ ብሎ መጠየቅ በዚህ ምክንያት ብቻ ብዙ የተሰቃዩ ሰዎች አሉ። በሃይማኖትም በፖለቲካም በስነ ጽሁፍም ህዝብ
بتساسات منجد الناسو كميلو بيت عود وجه ترتوت يتسك أيو بملاس يتسبرو سوتشار بقول له موضوع مالت يفلقوت الناس سو يتردابت يتلاقي مالتهم بزوج زي قالتوا على لهين بس في مكنيات تدارو تفتلو يودي أجنة فكر يفتل يبالن جرنة فكر يفتل سواش كهاي ما نوتي وات علو كأند هبرتي وات علو بس في مكنيات سو يو يعلو النا يعني يتردابه بملياته مكنيات مالتهم بتأم كبار نوكال لا من تنو برو ماستوال مشان هاريات كزيم تمر عندنا مارنو كربو مت أيك من تنو يزيد تركم تن الثاني من دنيا ميلون مت أيك عندنا شيل مساجي تمشيلو سلزي هاريات نامس جنوا تشال أينو تشاتو يعلو جرو تشاتو يسمالو سلزي النامتة بسؤال ناتشو بنقرأ تشلاي بسؤال يميلو ما أرجنو درجة درجة مالتنا مالتنا يمسمات درجة يمستوال درجة راسو لبس آن النت ما بقى تميتشلنو نقول كبر تبلو لما مسكين وين بمنفسه يهي وصل درجة وصل درجة وصل لما جبر كم يعني رجونا جروش عنده مسمات نا مايت مشان ما استوالنا يا من فلقو النجر ما تيجي كم يجبان بما تيجي مردات هي راسو عنده بس آن النت درجة بس زمن ميردات شو سويش كاجين سو كاجين يا شو دلني وجهنا شو بيتين يوم مسك لمن عندك الرأي شو ميردات شو لمن عندك زنا شو ميردات شو ستبسات شو ميردات شو ستقوت شو ميردات شو ستتعجس شو ميردات شو ستادر قلته ميردات شو ساتادر قلته ميردات شو زم ستلو ميردات شو ستنعجر ميردات شو سو ستاعين يودلني وجهنا شو بكا بزي زمن يالله عنده كفتة هنا سامنت عندك قلته كود مدمامت راس ميبالو بزي زمن تاتوال إن يدك كم نونو بزوج زين دملو يا يهودن تاريخهون يدك كم نونو نيا بزي كذي يتدقم يفريساوينة يصدوكاوينة مكفافل يا أيهود لسمنت مبت عطاس عبرت معطات عندنت معطات يا يتدقم ببيت أيهود يخونه كرسوس بدفر زيت وانجيلا يتناقر يفكر مكزكز منامن نزينا قرر يتدقم ما عندنا دا ستاش تتنككو بلو يستنككو بزوج شاسة تنوش ممهران نبيا كرسوسنا يميلو ينسالو ميلو قصو بكتتا يتدقم يعني من أبر برقراتش الله بمجمع رأوك في الزمن يا أيهود بيتا مكنس كما فرسو ما فيه ملكتو عنده السنبر بتعام بزو تأذي تنيو تنا دفاروش بك بك بلو نبر نعم بتعام بزو دمو تنوي تمين ناقر وسويش نبرو حصة تنيوش سويش نبرو نزام ملكتوش نبرو لبيتا مكنسو مدفات بيتا مكنسو كما قاتلو بفيت يتايو ملكتوش نبرو لمسالي عندي تقدر لمسو عيتي هاك الربات قدر بغ والدا عند ملكتا يتوان هنا يتو قلما ملسال شالو لاميتو نوم ملاجو لاميتو نج بغ والدا سبعتا مسيكارو بيتا مكنسو لي قاتل سبعتا مسيكارو يا ملكت من النبر مياسايو قدوس يوحنس متمك يتناقرو نوابك وزيات تاتيات عالم يا عالمون هاتيات يمياسو قد يكزياب هير بغنهو بلو ينقرات شون كرسوس مياساي نب قنال تردو كذا بيتا مكنسو تقاتل بميليين يميكو ترو عيهودايان بزا زمن تقلوان اتعام بزو عيهودايان برحب عالقوان بتعام بزو سويج بزا زمن بجملة مكابر تكبروان بما جمعيوك في الزمن بسابا وچو عما تمره توسطنو ملاچو يتقص ميبالو تفات ميبالو روميان يروساليمن هلتا متكبون ياسجنكو عچو هلتا مز انداي وطو انداي قبو قبايا انداي هيدو كاليلو عالمقار انداي قنانو هلتا مت قبر عن قبر بلو أمس أوصلنا نبر. يمك أبيان إنك سكاسي ميبال نبر. يمك أرشوا يمك أبيان إنك سكاسي ميبالو بزاز زمني تكهيرن. يمك أرشوا. يمك أبيان إنك سكاسي بزوز زمن أتنا سكوتروان. يمك أرشوا إنك سكاسي يتجد تاكل بزي زمن. كذاب حالا إسرائيل أويان لان تشي زت أجمتو آمت يا لهاجر نو ينورو تين تامنا لاجو. أن تشي زت أجمتو آمت. تبتنا ينورو. كذاب حالا يا لا يوت إيو. بيت إسرائيل بيت أيهود يا لا يو مكرا يا لا يو سكا يلم سكا يندم يتكبروا أجراتشو عدلم بعالم زوريا بعالم زوريا عندما تقول إن هتلر سنت مين اللي هنا يهودا وعندن بتشوف تشوفوا تأكل لاتشو السويت شا سايحون موراتشو سواتشو سامون عند تسربت هين تاريخ تأكل لاتشو كرسوس هنا يالك كسر تناقرون يلو كاسون جيل مرافس لا تيكتر أربعة أندلاي ولكن زي ما تكسو وسوبر يا لها غير بكيل عليها هاجر يتون بايات كذي على كسل لا تبلي تقلته ينن ما يساعي كما كرا هلا تشون ينن ميسوغر ملك توش ناتشو عند ما هذا رسب على السماسي لاهون إن أنت اللي ماسك إنك هذا اللهم بزو كذي هيك فني على من ما على السمام أين تنقر سيهون ياسفر على بوقت ينبره هز بكرسوس يقلته ينن أيه وداو يان
نزيه نبرو عيسامهم نبر هاريات جن متوهاي بيسب يكرسوس انتمرتي سمالو تعمراتو نيالو يالقب باتشوني تأيكالو لمرداتي مكرالو إيه بس وانا سيني توجوان النانتم زير لمس ماسلة متمتو بمان نيوم جيزي ستترو ونجيل لمس ماسلة متمتو بس وانا تشوهنا عملاك اتشنك زير بس يوندت كتلو لنسام لسقاو دمون ديابا كاتشو يسو كندوس فكا ديهون اللي كزيا كتلو جيتا انديلا ونتلا تشوهنو بزوش نبيات الناس عدكا يمتايوت الليايو تمنيتو على يو يمتسموت اللي سمو تمنيتو على سموم إلا تشوهن جيتا ميقل توهون يا مسيح مسموتو زمني نبرو نبيات تقل الله ببلوكي دان ينبرو تصارك عن ميبالوت كدوسان ميبالوت نابرهام نملك سيريك نموسيين نارون لينو تشوم يمتع رشاو يبك آفات شو متع رشاو كرسطوس الميت كرسطوس الممالكة سيبك وراسو اندوك وميتا وكو برأي ميهون بهلمي ميهون كرسطوس الميت لما سالي ان نبيو إرمياس كرسطوس المسك الله إرك آنو اندتسك الله هنو تملك توا نبيو إرمياس كرسطوس المسك الله اندتسك الله هنو عيتو لسوس تكن بدن هنو كويتو بدن هنو يوم دك مزامرتو سيانا قروت على انا قراتشو سيل عالن كاساك اسالتنا في السيل موتوان بلو لك أبرو سيرو سيك هبرنو دمس وطا اسمها اللوت نفسو بالآلهو يتكبروغو نفسو عالتشنا اندات كبروت يميل دمس وطا بس يمكن يعتوذ نبي يوزكيل بهلم برعي نقرى كرسطوس انتملكتو سبات تكن ساينا قر سايقا قر قويتوان سبات تكن بهزب مهال تكمتو ايانكوت ملسال ستبلو سبات تكن قويتوان በጣም ብዙ ነቢያት ቅዱስ ጳውሎስ ምን ይላል መሰላችሁ ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ብትመለከቱ እስመ በብዙ ነገር ወበብዙ መክፈል አይደአ እግዚአብሔር ለአቦይነ በነቢያት ይምትካል ለአባቶቻችን ከጥንት ጀምሮ በነቢያት በብዙ ህብር በብዙ መልክ ተናገረ ይላልና ነቢያት ይህንን ሲያዩት ቆይተዋል አሁንም ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ቁጥር 13 ላይ እምርሁ ቀሰ ርእይዎ ወተአምርዎ ከሩቅ አዩት ይላል ከሩቅ ተመለከቱት ይላል ሲያዩ የነበረው ሲቅበዘበዙ የነበረው መከራ ሲቀበሉ የነበረው ሲደበደቡ የነበረው በመጋዝ ሲተረተሩ በኩላፍ ሲሰቀሉ የነበረው ወደ አንበሳ ጉድጓድ ሲጣሉ የነበረው ሰለስቱ ደቂቅ ወደ እሳቱ እቶን ጉድጓድ ውስጥ ተጥለው ሲቃጠሉ የነበረው በፍቅሩ ነበር በእሳቱ አይደል በፍቅሩ ነበር ያልፈሩ ወደፊት ያለው ነው እሳቱ ውስጥ ሆነው በእሳቱ ነበልባል ይታያቸው የነበረው የጌታ ስቅለት ነው ይታያቸው የነበረው መስቀል ነበር ይታያቸው የነበረው የክርስቶስ ቤዛነት ነበር ይታያቸው እሳቱ ውስጥ ሆኖ ነው ማለት ነበልባሉ ልክ እንደ ስክሪን ሆኖ ልክ እንደ ፕሮጀክተር ሆኖ ያሳያቸው የነበረው ሐዲስ ኪዳን ላይ የሚፈጸመው በዛነት ነበር ያዩ የነበረው ሰለስቱ ደቂቅ ይህን ተበልክተው ይባርክዎ ሁሉ ግብረ ግዚ ለእግዚአብሔር ፍጥረቱ ሁሉ የእግዚአብሔርን ሥራ ያመሰግናሉ ብለ ያመሰገኑ ስቡህኒ ወእቱ ወልዑልኒ ወእቱ ለዓለም ለዘላለም የተመሰገነ ነው ከፍ ያለ ነው ብለው ያመሰግኑ የነበረው ጉድጓድ ውስጥ ለዛም ከመላእክት ጋር ሆኖ ከቅዱስ ገብርኤል ጋር ብቻ አይደለም ያመሰግኑ የነበረው ከመላእክት ጋር ያቺ ጉድጓድ በነገራችን ላይ በትንቢተ ዳንኤል እንደተጻፈው ብዙ ጊዜ ስትሰሙ የሰለስቱ ደቂቅን ታሪክ ቅዱስ ሚካኤልን ያዳናቸው ቅዱስ ገብርኤልን ያዳናቸው ሚል ክርክር ተሰማላችሁ አይደል? እዛ የተገኘው ቅዱስ ገብርኤል ብቻ አይደለም። ቅዱስ ሚካኤልም ተገኝቷል መላእክት በሙሉ ተገኝቷል። መላእክት በጠባያቸው የሚመለሱ የሚድኑ ሰዎች የሚያምኑ ሰዎች ሲኖሩ ከበዋቸው አብረዋቸው ይሆናሉ። አሁን መላእክት አብረውናሉ። የመላእክት ጥበቃ ከሁላችን ጋር ይሁን። በዚህ ምክንያት ይሁላችሁ መላእክት ረቂቃን ናቸው። ና ሲላኩ መላእክት 3 4 አይደለም ከዚህ በላይ በሆነ ቁጥር በአንድ ስፍራ ብዙ መላእክት ሊገኙ ይችላሉ። በጣም ረቂቅ ከመሆናቸው የተነሳ አንዱ መልአክ በአንዱ መልአክ ያልፋን ይላል ወአለፈ መልአክ በመልአክ ይላል በልክ በአየር ላይ ብርሃን እንደሚያልፈው ልክ እንደዛ በቅዱስ ገብርኤል ውስጥ መልአኩ ቅዱስ ሚካኤል ያልፋል። በመልአኩ ቅዱስ ሚካኤል ውስጥ መልአኩ ቅዱስ ሩፋኤልም መልአኩ ቅዱስ ገብርኤልም በአንድ ጊዜ ሊያልፉ ይችላሉ። ለምን ረቂቃን ናቸው በጣም ረቂቃን ናቸው ካሳብ በላይ ረቂቃን ናቸው መላእክት ልክ የለው ሞሰን የለው። በዚህ ምክንያት አንዱ መልአክ ባለበት ሌላው መልአክ ይገኛል። ይሄ የቅዱሳት መጻሕፍት ልማር ነው። ነገር ግን በመደበኛነት መልአኩ ቅዱስ ገብርኤል ይሄ ደግሞ ምስጢር ስላለ ነው። ለምንድን ነው መልአኩ ቅዱስ ገብርኤል ተለይቶ የተጠራው ለምንድን ነው ቢባል የአዲስ ኪዳኑን ምስጢር የሚያሳይ ነው። እኛ ከሲኦል ከጉድጓድ ከእሳት እቶን ከገሃነመ እሳት ከመከራ ከስቃይ ከፍዳ የምንወጣበት ዘመን ሲደርስ ለመቤታችን ያበስራት የተላከው መልአክ ማን ነው? ቅዱስ ገብርኤል። ይሄን ምስጢር የሚያሳየው እንጂ መልአኩ ቅዱስ ሚካኤልም አለ። ነገር ግን ቀድሞ የደረሰው መልአክ እግዚአብሔር ባወቀ እግዚአብሔር በላካቸው ፈቃድ ልክ ስለሆነ በዛ ፍጥነት ልክ ስለሆነ የሚጓዙት በዛ ልክ የሚጠራ ቀድሞ የሚጠራ መልአክ ሊኖር ይችላል። ቅዱስ ሚካኤል የሚሰራውን ግን ቅዱስ ገብርኤል አይሰራውም ማለት ግን አይደለም። ቅዱስ ሚካኤል በተላከበት ለምሳሌ ይሄ ቦታ የቅዱስ ሚካኤል ስም መታሰቢያ ያለበት ቤተክርስቲያን እዚህ ግን ቅዱስ ገብርኤል ድርሻ አይልም ማለት ግን አይደለም።
ቅዱስ ሩፋኤል ይሄ ቤተክርስቲያን አይመለከተው ማለት ግን አይደለም። ይሄን በደንብ ማወቅ ያስፈልጋል። እና መላእክት ደዛ ናቸው፣ መላእክት ረቂቃን ናቸው። በዚህ ምክንያት ጉድጓድ ውስጥ ተጥለው ሲያመሰግኑ መላእክት አብረዋቸው ከነሱ ጋር ያመሰግኑ ነበር። የመላእክት ረዳትነት ከሁላችን ጋር ይሁን፣ ለወደ ሌላ ነገር እንዳልገባ እና የነቢያት አይን እሱን ነበር የሚመለከተው በህልምና በራእይ። ክርስቶስ የገለጠው ይሄን ነው። ይመኙ ነበር፣ ይፈልጉ ነበር፣ ግን አረፍተ ዘመን ገታቸው፣ ሞት ከለከላቸው እና እያዩ እየናፈቁ ብዙ ጊዜ በዚህ በደብረ ዘይት ከሚነገረው ምስጢር አንዱ ክርስቶስ ደብረ ዘይት 3 ዓመት ከሶስት ወር አስተምሮበታል። 3 ዓመት ከሶስት ወር ሲያስተምር በጣም ጥቂት ቀናት ብቻ ናቸው ከደብረ ዘይት ውጪ ያደረው ጌታ። ከደብረ ዘይት ውጪ ያደረው በጣም ጥቂት ቀናት፣ ቢታንያ ያደረው በተለይ በሰሙነ ሕማማት ሰሙን አላዛርን ከሙታን ከቀስቅሶ ከመቃብር ቀስቅሶ ካስነሳው በኋላ በጣም አይሁድ ይፈልጉት ስለነበር ፈሪሳውያን ሌሊት እየሄዱ ደብረ ዘይት ሊይዙት ይፈልጉ ስለነበር ክርስቶስ በዛ ሰሞን ያደር የነበረው ቢታንያ ነው። አላዛርን ካስነሳ በኋላ እስከ መቼ ድረስ ቢባል እስከ ሐሙስ ድረስ። ለምንድን ነው እስከ ሐሙስ ድረስ እዛው ደብረ ዘይት የማያድረው ቢባል እንዳይይዙት ማድረግ አይችልም እንዴ ቢባል ይሄ እንደ ሰውነት ሲተነተን ነው እንዴ ፈርቶ ነው እንዴ ቢባል ፈርቶ አይደለም፣ ቀጠሮ ስላለው። ቀጠሮ መቼ ነው? 5500 ዘመን የሚፈጸመው መቼ ነው ቢባል አርብ ነው የሚፈጸመው። ስለዚህ መያዝ ያለበት መቼ ነው? ሐሙስ ማታ ነው መያዝ ያለበት። ስለዚህ ጊዜው ስላልደረሰ ጊዜ ገብይ ለእግዚአብሔር ብሎ ሊቃውንቱ እንደሚናገሩት ልበ አምላክ ዳዊት እንደሚገልጠው ለመስራት ጊዜ ስላለው ክርስቶስ እስከ ሐሙስ ድረስ ከሆሳዕና ጀምሮ ደብረ ዘይት አላደረም። ቢታንያ ነበር ያደር የነበረው። ለምሳሌ የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ጀምሮ ያለውን ብትመለከቱ በለሲቱም ሲረግማት ቢታንያ አድሮ እየተመለሰ ነበረ። እሁድ ለሰኞ ማለት ነው። እሁድ ነው አላዛርን፣ ቅዳሜ ነው አላዛርን ያስነሳው። እሁድ ሆሳዕና ተብሎ የተመሰገነበት ነው። ከዛ ሰዓት ጀምሮ ይህን ሰው መግደል አለብን ተብሎ በደንብ ተመክሯል። ከዛ ሮብ ዕለት ምን ይደረግ? የካህናቱ ምክር ተጨምሮበት። በነገራችን ላይ የአይሁድ ምክር የሚባለው የቆየ ነው። ሮብ የሚባለው የአይሁድ ምክር ብቻ አይደለም፣ የካህናቱ ምክርም የተጨመረበት ነው። አይሁድም ሊቃነ ካህናቱም ፈሪሳውያንም ሰዱቃውያንም ይሄ ስምንቱ የሚባለው ቤተ አይሁድ በጠቅላላ አንድ ሆኖ የመከረበት ቀን በሰሙነ ሕማማት ሮብ ከጸሎተ ሐሙስ በፊት ያለው ነው። እሱ ምክር አይሁድ ተብሎ ይጠራል። የአይሁድ ምክር ብቻ ግን አይደለም፣ ካህናቱም ጭምር የተሳተፉበት ነው። እና የእኛ ሊቃውንት ምን ይላሉ? የካህን ምክር ክፉ ነው ይላሉ። የካህን ምክር አይበጠስምና እነሱ ሮብ መክረው ሐሙስ ማታ ያዙት ይላል። ምንም እንኳን ጊዜው ደርሶ ቢሆንም የካህናቱ ምክር ከባድ ነበር። የካህናቱ ምክር ደብረ ዘይት ላይ ብቻ ለመያዝ አይደለም እቅዳቸው። የካህናቱ ምክር አንደኛ ይሁዳን አሳትፈዋል። ለምን? ባለበት ኢንፎርሜሽን እንዲነግራቸው። አያችሁ እንትኑ እየባሰ ሲሄድ እንዴት ነው የሚደረገው? ምናልባት ቢታንያ ካደረ ቢታንያ የሚያድርም ከሆነ የሚያድርበትን ቤት ይሁዳ እንዲነግረን እንዲጠቁመን እዛ ሄደን እንይዘዋለን ነው ሀሳቡ። ሌላ ቦታ ቢያድርም ይሁዳ ከአስራ ሁለቱ አንዱ ነው፣ ያውቃን ውስጡን። ስለዚህ የት እንደሚያድር መረጃ ይልክልናል። ያለበት ሂደን ሌሊት እንይዘዋለን ነው ሀሳቡ። ከሮብ በኋላ ያለው ምክር እንደዛ ነው። ሮብ የተመከረው ከዛ በፊት የነበረው ግን አይሁድ እንይዘዋለን የሚል ምክር ነበር። ደብረ ዘይት ሲሄዱ የለም። ስለዚህ ጊዜውን መጠበቅ ነበረባቸው። ክርስቶስ ደግሞ በዛ ጊዜ ያደር የነበረው ቢታንያ ነው። ለዚህ ነው ጊዜው እስኪደርስ ድረስ እስከ ሐሙስ ማታ ድረስ ደብረ ዘይትን ለምንድን የመረጠው ደግሞ ቢባል ሁለት ምክንያቶች አሉ። አንዱም ምክንያት ትናንትና ጠዋት ስገልጥ ነበር የነበራችሁ ሰዎች፣ አንደኛው ምክንያት ደብረ ዘይት ከገነት ሶስት በሮች አንዱ ነው። አንዱ በር ነው። ከገነት ሶስት በሮች አሏት፣ ሁልጊዜ የምገልጠው ነው። ከገነት ሶስት በሮች አንዱ ደብረ ዘይት ነው፣ የወይራ ተራራ የሚባለው ይሄ። የገነት በር ደግሞ አዳም የተባረረበት በር ነው፣ አዳም የወጣበት በር። ይሄ በር ደግሞ እፀ ሕይወት የተተከለበት ወደ እፀ ሕይወት ገነት ውስጥ ያለው የሕይወት ዛፍ ወደዛ የሚወስደው መንገድ ነው። እዚህ ቦታ ደግሞ መልአክ ቆሟል፣ ሰይፍ ይዞ እየጠበቀ አዳም እንዳይገባ አስቀድሞ የተሾመ መልአክ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ በግልጽ ተቀምጧል። ወአዘዞሙ ለኪሩቤሉ ሱራፌል ዘውስተ እደዊሆሙ ሰይፈ እሳት፣ በእጃቸው የእሳት ሰይፍ ይዘው እንዲጠብቁ ባዘዛቸው መሰረት ይጠብቃል። አዳም እንዳይገባ ተሳስቶ እንዳይገባ የህይወትን ዛፍ እንዳይበላ ከእኛ እንዳንዱ እንዳይሆን ብሎ እግዚአብሔር በተናገረው መሰረት ማለት ነው። ስለዚህ ክርስቶስ ለአዳም 3 ዓመት ከሶስት ወር ደጅ ጸንቶለታል። ክብር ለስሙ ይሁን። ለአዳም ነው ደጅ የጸናለት ገነት እንዲገባ። ምክንያቱም ክርስቶስ የመጣው የመጀመሪያው አዳም እንዲመለስ ነው፣ ገነት እንድትከፈትለት ነው፣ ወደ ገነት መመለስ ነው። ዲያብሎስ የማረከውን ምርኮኛ እንደገና ወደ ሰማይ መውሰድ ነው፣ ከሲኦል ማስወጣት ነው፣ ከመከራ ከፍዳ ማዳን ነው። ስለዚህ ክርስቶስ ደብረ ዘይት የቆየበት ምክንያት አንዱ ያ የገነት በር ስለሆነ ነው። የመጀመሪያውን አዳም ወክሎ ክርስቶስ ደጅ እየጸና ራሱን ቆይቷል።
لتيتنا من أرائنتهم كاسالة مكفل خلتني أرجع مو دبر زيت لمن كوي يسوستا مات كسوستو لمن موجي جبنا علق كومي على ترارهم بيبال ينبي أثمك أبرن دبر زيت ميبال بيروسالم بيته مكدرس بمسرق بكل ميجينه بمكدرس بمسرق بكل بزوك أبرو تشارلوس كهونم درس لمن دنا يهودا نزامي أدركوس بمسرق بكل مكبر ماله تنساي موتان على بلو يا من اللونا بحالا جيت هامي مات أو بمسرق بكلنا سلزي عن جزء دن النساء بلو يا من اللو سلزي مكبراتشو بمسرق بكلنا ينبيات أثمك مو دبر زيت لي الله نزي نبيات رقمو سلرسو يتن كراتتو رأينا هلمي يايو نوراوان كريستوس رقمو عاصمات شولا يالك كسا سوستامت كسوستور كويتون كبر الله سمويون انا ينبيات عاصمات زاليس اندي بلوال راسو سيناقر من دنيالو يماتيو سونجيل مرافع مسكوت راس راسة باتلاي يمت أهود وريتننا نبياتن لفتسمات شون ونجي لشرات شوان اللوين لفتسمات شون وبالد ينبيات أسمال سلرسو تناغروان أونتنو أسماتشو أونتنو أسكريناتشو موتاتشو أونتنو نوراتشو أونتنو يفي يليتو لفسو قودا لفسو يتنكراتتو سلا أونتنو سلازي مريالانو جيتا نانتا تنويت يتناغراتشو اللتن أونت لفز متأتشالو أونتنينين بلو أسماتشو لا يالك سنورا كريستوس بزوكيزي اندمجلتو ساك التس أفلت منجي انباقن بزوكيزي تصفر لتن شلو اللاتشو يتكزا يزن نورا لزيلو كنكر يلوكاسون جيل رافعان كتر سلاسة سباتلة كنكر ببيتا مكرس يستمارا ليلت كن يادر ينبرو بدبر زيت نبرينا مكنياتو بينا بيات مكابر سلال كريستوس لحارياتم سينقراتشو لما توحيو بيتسف سينقراتشو النزي عزماتشو لا يقوم نباتشو النزي نبيات انيال ليايو يتمنو نوروا على يو زمن كالكلواتشو نانتقنا يتاتشو سلازي بسوان ناتشو يلان جيتا بسوان اندن بالي عملاكاتشن كدوس فكادي هونيلن سلازي انان تغن استوائيوش ناتشو سلم التاستورم دمو بسوان ناتشو ميلون اقلالت يقلتنا جيتا كوتراس رسمن تلاي كولتن يوم السالي يقلتا نجد ساعتاتشن تنشن لينا انترسالن سامن تنكتلوالن يباتيو سنجل مرافاس رسمن نجري انان تا يزاريون مسالي سمو يلان يترقو من لاتشو يمنغستن كالسمتو بمايستول هلو كفو يمتال بلبو يتزرعون ينتكال بمنقدار يتزرعو يهنو يلا بمنقدار يودك بچنچا يودك شخلا يودك ملكا مريف لا يودك بلو استمرات شوال يهني ترقو من الله شوال جيتا بتعام رسمي لن يني ماتي غص تمرتون بچاسا هون ترقومو المزعفو اندقنا لقمو يجيتا اتشن يمدهاني تاتشن يأي يسوس كرسوس لمو اترقوا قومو تمرتون يقلت أبت من قد ميقر منه هون جيت هل ما عدنك عدل ميقر منه ملاحشو ودين ياسي متى انديت نفساتشو نستو مقباطن دان لبتي بيتن يام قوام قوابي ترقو مياس قرم سلهون يمن قستن قال سمتو يلان يمنن قال سمتو يمن قستن ميلو يمانن من قست مالن يمانن من قست هاي من قستي باليزي هون مدات انداي مسلاحشو يكزياف يرن من قست قال سمتو بما يستول هلو يمي سما جورو يانو يسما بلو جيتا قلتوا يمياستاول لبيا اللو ياستاول يمياستاول هلينا يمياستاول أعمرو يا اللو ياستاول بلو قلتوا لنا أهون يمن قستن قال سمتو إلا يمن قستن قال مالت سلمن قست سمياتي تنقرور مالتنا يماتي وصون قيل مرافع سراسوس سلمن مين ناقرنو تبلاتشو بتركتا يوكو بياتشو هلو سامن تلو سلمن قست سميات مين ناقرنو تلالاتشو يمن قستن قال مالت يمن قست سميات قال مالتنا بياتشو هلو መንግስተ ሰማያት ደሞ ተብሎ የሚጠራው ስድስት ነገር ነው ብያቸዋል ልጅነትን ወይም ጥምቀትን ወይም ደሞ ክርስትና ወንጌልን ራሱ ክርስቶስን ቤተክርስቲያንን የንስሐ ህይወትን ከዛ የሰማያት መንግስት ተብሎ የሚጠራው ኢየሩሳሌም ሰማያዊ እነዚህን ስድስቱን ጠቅሼ ነግራቸዋል ስለነዚህ ነው የሚናገረው የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል ይላል ምን ይመጣል ክፉ ይመጣል ይላል ክፉ ተብሎ የተጠራ ዲያብሎስ ወፍ ያለውን ተረጎመ وفوش متعلو ينتقطع نبري علو يعني باقو بو سيمسلنو وفقن تبلو ميتارو ديابلو سندخوني عصا يبتنو ايه دقمو جيتا بمسالي مياستمرو باقو مو كوصرنو ندمن قد دابتن جمر عصا يان ترقوا مياسفلك عاو وف ميلون بيتشابنوس وف من دنو قرالن قابان جلال يعني عليك عاون تي ترقو موتن كاجي تنستو وف يتبالو ديابلو سنو وف فتنو اندياسد ديابلو سن فتنو ياسدان بلو يقلتو تال وف يتبالو ديابلوس وف فاطمه يبرال
ዲያብሎስም ለማሳት ለማጋደል ለማጣላት ሲሆን ፈጣን ነው በጣም ፈጣን እጅግ በጣም ከምናስበው በላይ ፈጣን ነገሮቹ ከሆኑ በኋላ ነው እንድናስብ የሚያደርገው እና ክፉ ይመጣን ብሎ የሚገልጠው ይሄ ነው ከዚያስ በልቡ የተዘራውንም ይነጥቃል እንዴ ምን ስልጣን አለው እዚህ ላይ መጠየቅ ያለባችሁ ምን ስልጣን አለው በልባችን የተዘራውን ቃል ዲያብሎስ መጥቶ ያነሳዘን ስልጣን አለው ወይ ሲባል ፈቃድ ይፈልጋል በነገራችን ላይ ፈቃድ የሚባለው ለእግዚአብሔር ስልጣንም የሚያገለግል ነው ለሰይጣን ስልጣንም የሚያገለግል ፈቃዳችን በጣም ወሳኝ ነገር ልባችን ውስጥ አይምሯችን ውስጥ ያለው ፍላጎት በጣም ወሳኝ ነገር ንስሐ ለመግባት ያለን ፍላጎትና ንስሐ ላለመግባት ያለን ፍላጎት በጣም በህይወታችን ወሳኝ ጉዳይ ነው ለመቁረብ ያለን ፍላጎትና ጭራሽ ለመቁረብ ምንም አይነት ፍላጎት የሌለን መሆን በጣም በህይወታችን ውስጥ ወሳኝ ነገር እኔ ማስበው ብዙ ጊዜ በትምርቴ ሰዎች ቢያንስ ቢያንስ ፍላጎት እንዲኖራቸው ማድረግ ነው መጽሐፍ ቅዱስ የማንበብ ፍላጎት ወንጌል የመስማት ፍላጎት ጉባኤ የመካፈል ፍላጎት ቤተክርስቲያን የመምጣት ፍላጎት ከዛ ንስሐ የመግባት ፍላጎት ከዛ የመቁረብ ፍላጎት ምኞት ውሳኔ እንዲኖራቸው የመጀመሪያው ግን ፍላጎት እንዲኖር በጣም ኢንትረስትድ እንዲሆኑ ማድረግ ነው በተቻለ መጠን ማድረግ የምፈልገው ምመኘው እሱን ማድረግ ነው አንዳንድ ጊዜ ብገልጠው ደስ የሚለኝ ወንጌልን ሳሳይ በሚከብድ መልኩ ሳይሆን ሰዎች ቀለል በሚላቸውና እንዲህ ነው እንዴ ብለው በሚገረሙበት ባላዩት መልክ አሳይቶ ባስገርም ደስ ይለኛል ምኞቴን ነው መንገራቸው ምክንያቱም እንደዛ ሲሆን ሰዎች መቆጣጠር ይቻላል እና ፍላጎት በጣም ወሳኝ ነገር በጣም እና ብዙ ጊዜ በህይወታችን ውስጥ በመንሰራው ኃጢያት እንኳን እንደው ኃጢያትም እንኳን እየሰራ የንስሐ ፍላጎት አለማሳየት ብዙ ጊዜ እንደምላችሁ በጣም በሽታ ነው እሱ የሰራሁት ነገር ትክክል አይደለም ብሎ ህሊናውን ማይወቅስ ከሆነ ኃጢያት እየሰራ ኃጢያት ከሰራም በኋላ ለመስራትም ሲያስብም ጭምር ይሄ ስሜት ከሌለው በጣም ከባድ ስለዚህ ፍላጎት ነው ሰይጣን መጥቶ ከልባችን የሚለቅመው የእግዚአብሔርን ቃል የሚለቅመው ምን ሲያይ ነው ቢባል ምልክት ለምሳሌ ጌታ ምልክት አሳይቶታን ብያቸዋለሁ ቅድም ተራበ የመራብ ምልክት አሳየው ከስቷን ጠውልጓል ስለዚህ ምን አደረገ ዲያብሎስ ቀረበ ሲቀርብስ እንዴት አድርጎ ነው የቀረበው ድንጋዩን ዳቦ አድርገውና እንብላ ነው የዲያብሎስ ጥያቄ ለምን ይሄን ጥያቄ የመብላት ጥያቄ ራሱ ለምን አነሳ ቢባል እንደ ተራበ ስላየው አለቀ አሁን ዲያብሎስ መጥቶ ጌታን በቀጥታ የጠየቀው የስልጣን ጉዳይ አይደለም ዝም ብሎ አይደለም ቀደም ተከተሉ የሚቀመጠው በማቴዎስ ወንጌልም በመልቆስ ወንጌልም የመጀመሪያው ስታነቡ ዲያብሎስ ጌታን የጠየቀው ዳቦውን ድንጋዩን ዳቦ አድርገውና እንብላ የሚል ጥያቄ ነው ያቀርበለት መጀመሪያ ብትሰግድልኝ ስልጣን እሰጣለሁ የሚለውን አይደለም ያቀርበለት መላእክትም ስላንተ ያዛቸውና ራስን ወርውር የሚለውን ጥያቄ አይደለም ያቀርበለት መጀመሪያ ያቀርበለት የዳቦ ጥያቄ ነው ለምን ቢባል ክርስቶስ ተርቧል ሰይጣን እንደሱ ነው የሚያደርገው በጣም ብዙ ጊዜ እንደምገልጥላችሁ ብልህ ነው ሰይጣን ጥበበኛ ነው ፍላጎታችሁን ያውቃል በስልካችሁ ምን ማየት እንደምትፈልጉ አዝማሚያችሁን ያውቃል የራሃብ ስሜታችሁን ያውቃል ውስጥ ገብቶ አይደለም የሚያውቀው አዝማሚያችሁን ያውቃል ለምሳሌ አንድ ሰው ፈጣን የሆነ ሰው አይቶ እንደሚረዳችሁ የስነ ልቡና የስነ አእምሮ ሰዎች በፊት በንግግር በአይን እንቅስቃሴ በመሳሰሉት ነገሮች ለማወቅ እንደሚሞክሩት ጭምር ጓደኞቻችሁ የእናንተን ማዘን መተከዝ እና መደሰት ፊታችሁን አይተው እናት አባቶቻችሁ ቀራቢዎቻችሁ ለማወቅ እንደሚፈልጉት ከዛ በላይ በሆነ ጥረት ሰይጣን እናንተን እኛን ያጠናናል በቃ ይሄ ነው የሰይጣን አቅም ይሄ ነው ምናስበውን አይደለም የሚያውቀው ሰይጣን ልናደርገው የምንፈልገው ነው የሚከታተለው ደጋግመን የምናደርገው ብዙ ጊዜ በምሳሌ እነግራችኋለሁ ስልካችን ይሄን ያውቃል ስልካችን ይሄን ያውቃል ማለት ብዙ ጊዜ ጎግልን ስንጠቀም ሰርች የምናደርገው ነገር ቀድሞ ሊመጣ ይችላል እሱ ብቻ አይደለም በአለም ላይ ብዙ ጊዜ ሰርች የተደረጉ ነገሮችን ገና ስንጀምራቸው አረፍተ ነገሩ ሙሉ ሊጨርስልህ ይችላል ምንም ግን ሰርች ተደርጎ ማያቅ ከሆነ ሊጠብቅህ ይችላል አንተ እስከምጽፈው ቢያንስ አንድ ሰው እስከሚጽፈው ድረስ በአለም ላይ የትም ቦታ ሊሆን ይችላል ምን ማለት ነው ያ ማለት ብዙ ጊዜ የሰዎችን ፍላጎት በራሱ መንገድ ካልኩሌት ያደርጋል ስለዚህ ራሱን አሰምሽን ይወስዳል ስለዚህ የሚፈልገው ነገር ያቀርባል ሌላው ቀርቶ አድብ እናረጋቸውን ፌስቡክ ላይ በጣም ብዙ ምን ፈልጋቸውን ጓደኞች እንኳን ተመሳሳይ እንደሚያመጣ ታውቃላችሁ ለምሳሌ ቤተክርስቲያን ሰዎችን የሚፈልጉ ሰዎችን ቤተክርስቲያን ነገር ፖስት የሚያረጉ ሰዎችን የሚፈልግን ሰው ደጋግሞ እንዲህ አይነት ሰዎችን አድብ የሚያረጉ ሰው ሆነ ተመሳሳይ ሰዎችን ሰጀስት ያረጋል ይሄን ሰው ምናልባት ላንተ ይሆናል ጓደኛ ቢሆን ጥሩ ሊሆን ይችላል ሊል ይችላል እንዲህ ማረከቻለ ቴክኖሎጂው ሰይጣን ከዚህ በላይ ጥበበኛል በዚህ ምክንያት ሰዎችን በስነ ልቡና ይጫወትባቸዋል ከዛ ሰዎች ምን ያደርጋሉ ያ ሰይጣን እኮ ነው አጅሬው እኮ ነው እንደዚህ እኮ ነው የሚያደርገው ይላል ሰይጣን እንቅልፍ የማምጣት ስልጣን የለው ነገር ግን እንቅልፋችን ሲመጣ እሱ መጠቀም ይችላል
ሰይጣን የማስራብ ስልጣን የለው። እኔ አንድ ሰው ሲያስተምር ሰምቻለሁ፣ ሆዳችን ውስጥ ሁለት አጋንንት ታስረዋል ሲል ሰምቼ ደነገጥኩኝ። ማን ነው የሚያስራቸው? ሰይጣን እስከዚህ ድረስ እንዴት ስልጣን አለው ተብሎስ እንደዚህ አይነት ስልጣን እንዴት ይሰጣዋል? በጣም እኔ በዚህ ዘመን ማዝነው አብዛኛው ትውልድ ወደዚህ እየሄደ ነው። ለነሱ ስልጣን ወደ መስጠት በቃ የሚደረገው ነገር በሙሉ እነሱ እኮ ናቸው አጅሬው እኮ ነው የሚያደርገው። ሰው እንቅልፉ ሲመጣ እንኳን ማታ ለምሳሌ አንድ ሰው 6 ሰዓት ላይ እንቅልፉ ሊያዳፋው ቢመጣ እያነበበ መጽሐፍ ቅዱስ እያነበባችሁ ሊሆን ይችላል፣ በነገራችን ላይ ማታ 4 ሰዓት 5 ሰዓት 6 ሰዓት ሊሆን ይችላል የእንቅልፍ ሰዓታችሁ ነው። በዛ ሰዓት መጽሐፍ ቅዱስ ገልጣችሁ ስታነቡ እንቅልፍ ቢያዳፋችሁ እናንተ ምትሉ አጅሬው እኮ ነው ሰይጣን እኮ ነው ጎበዝ በዛ ሰዓት ላተኙ ነው እንዴ? ያ የእንቅልፍ ሰዓታችሁ ትክክለኛ እኮ ነው ያኮ። አንዳንድ ጊዜ ኖርማል የሆነ ነገርና አብኖርማል የሆነ ነገር እሱን መለየት ያስፈልጋል። በጣም መጠንቀቅ ያስፈልጋል። እያንዳንዱ የስጋዊ ጠባያችንን ሁሉ ለሰይጣን አሳልፈን ከሰጠን እግዚአብሔር አልፈጠረኝም ሳይሆን ሰይጣን ነው የፈጠረኝ የሰራኝ ያበጃጀኝ እሱ ነው እንደማለት የሆነ ክህደት ነው። ይሄ በጣም ጥንቃቄ ያስፈልገዋል። ብዙ ሰው ትዳር እምቢ ሲለው የራሱን ጸባይ ሳያስተካክል ሰይጣንን ተጠያቂ የሚያደርግ ሰዋል። ትምህርት ሳያጠና ደብተሩን ገልጦ ማጥናት የማይፈልግ ሰው ሰይጣን እኮ ነው ሊል ይችላል። ተደርጎብኝ ነው መተትን ነገል ያስደርገውብኝ ነው የሚል ሰዋል ተኝቶ እያደር። አንዳንድ ጊዜ እኛ ጥረት የቱ ጋር ነው? ምንድን ያደረግ ነው? በትክክል ስህተታችን የቱ ጋር ነው የሚለውን እሱንም ማጥናት ያስፈልጋል። እና ክፉ መጥቶ ይነጥቃን ሲባል የሰዎቹ ፍላጎት ለምሳሌ ሰው ተምሮ ንስሐ የመግባት ፍላጎት ከሌለው ሰይጣን ምንድን ነው የሚያደርገው? ምክንያት ይፈጥራል። ለምሳሌ አንድ ሰው ዛሬ ቤተክርስቲያን ሂጄ ጉባኤ እካፈላለሁ የሚለውን ጥርጣሬ ውስጥ ቢሆን ልሂድ ወይስ አልሂድ ቢል ሰይጣን የማይመጣበትን ምክንያቶች ሊደረድር ይችላል። ዝንባሌውን ያጠናል። ስለዚህ በጣም ብዙ ነገሮችን ማየት ይጀምራል። ሰውየው አይ ዝናብ ነው፣ ምናልባትም እኮ ትምህርት ላይኖር ይችላል፣ ደመና ነው፣ ብርድ ነው፣ አይ ትናንት ተምሬ የለ እንዴ ዛሬ ባልሄድስ የሚሉት ሀሳቦች እየተደረደሩ ይመጡበታል። ከዛ ምን ያደርጋል ሰይጣን? ይቀርብና አው ልክ ነህ ማለት ይጀምራል። ፈተናዎቹ መደራረብ ይጀምራሉ። ያንን ነው ይነጥቃን ብሎ የሚገልጠው እንጂ ሰይጣን ልባችን ውስጥ አእምሯችን ውስጥ ገብቶ ፈቃዳችን ውስጥ ገብቶ ይነጥቃን ማለት አይደለም። ይሄን በደንብ ማወቅ። እንደዚህ ከሆነ ምንድነው መሰላችሁ የሚሆነው? እንዲህ አይነት ሀሳቦች ከበዙ እግዚአብሔር ለሰይጣን አሳልፎ ሰጥቶናል ማለት ነው። ይሄ ደግሞ ከዚህ ይራቅ። እግዚአብሔር ይህንን አላደረገም። ጸጋ የሰጠን ልጅነት የሰጠን ወንጌል የሰጠን ነፃ ፈቃድ የሰጠን ወደ እሱ እንድንመለስ ነው። እና ወደ እሱ እንድንሆን አምላካችን እግዚአብሔር ይርዳ። በመንገድ ዳር የተዘራው ይህ ነው ይላል። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው ይላል። በምን የሚቀበለው? በደስታ። ነገር ግን ለጊዜው ነው እንጂ በእርሱ ስር የለው። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ይሄ ብዙ ጊዜ የምንገልጠው መጀመሪያ ስሜታዊ የሚሆን ሰው በጣም ብዙ። አሁን በስብከቶቻችን እኔ አንዱ ወደ ተከታታይ ትምህርት ከመጣሁበት ጉዳይ አንዱ እኔ በዚህ ጉዳይ በደንብ የተቻለኝን ጥናት ለማድረግ ስለሞከርኩ ነው። ስብከት የሚሰቡ ሰዎች ስሜታዊ ናቸው። ስብከት ማለት በብዛት ማለት ስብከት ብቻ ሲሆን ባህሪው ምንድን ነው መሰላችሁ? ያው የእግዚአብሔር ቃል ይጠቀስበታል። ትክክል አይደለም እያልኩ ሳይሆን ይሄ አነቃቂ ንግግር ጋር ተመሳሳይ የሚያደርገው ነገር አለ እና ለጊዜው ቁጭ ብለን ስብከት ስንሰማ የህይወታችን ነገር ሲናገረን ዛሬ እኛ ምናምን ብለን በሆነ ቅላጼ ስናቀርበው የስብከት የራሱ የሆነ ድምፀት አለው። በዛ ድምፀት ስናቀርበው ብዙ ሰው ምስጥ ብሎ ስብከት ማለት እንዲህ ነው ብሎ ይሄዳል። ሰውየው ህይወት ውስጥ ስትገቡ ምንም የለውም። እውቀት የሚባል ነገር የለውም። ከእኛ ሃይማኖት ውጭ ያሉ ሰዎች ሲከራከሩት ቦክስ ነው የሚሰነዝረው፣ ጥፊ ነው የሚሰነዝረው፣ ዱላ ነው የሚያነሳው፣ ስድብ ነው የሚቀናው። እሱ ያሳፍረናል። ይሄ ከህይወት ጋር ደግሞ እውቀት ደግሞ ሲኖር እጅግ በጣም መልካም ነው። በጣም ብዙ በየአውደ ምሕረቶቹ አሁን ለዘመናት የተሰበከው የቀጠል ነው በዛ መንከር ነው። አንዳንድ ደግሞ ስብከቶች እንዲያውም ስትመለከቱ ፉከራ ሁሉ አለበት። አይበጠስም፣ አይበጠስም፣ እንደዚህ አይሆን፣ እንደዚህ አናደርግም፣ አናደርግም፣ እጃችሁን አውጡ፣ አውርዱ፣ እስኪ አንድ ጊዜ ባወጣችሁት እጃችሁ ልልበሉ፣ እንደዛ ይባልና ይለያያል። ከዛ ሰው ምን አይነት ስሜት ነው የሚሄዱ? አቤት ብዛታችን ይልና ብዛቱን አድንቆ የነበረው ሁኔታ እሱ ቅስቅስ አድርጎት ይዞት ያንን ወደ ቤቱ ይዞ ይሄዳል። በማግስቱ ያ ስሜት የለም። ይህን ነው ጌታ የሚገልጠው። በዕለቱ በደስታ ሆኖ የሚቀበሉት ሰዎች ከዛ መከራ ሲመጣ ስደት ሲመጣ አይ እግዚአብሔር የለም፣ ለምንድን ነው እግዚአብሔር ግን እንዲህ የሚሆነው? ለምንድን ነው የማያጠፋቸው ይላል። አንዳንድ ሰው ለምንድን ነው ዝም የሚለው?
لماذا بيتكسرن مياه كاتروس هواشين مياه تفاضيلها لماذا المبرق أوردو باندي كذي تشيش مياه رجع أولك يوم كده سواقل جاي وش كوندينا شو لماذا تفاضيو مخزير بيتو لماذا ياس أدمي ميل سؤال وداجي زير كورة رولا تشين ما يلقى نان ترن تشمر راسينا لاب مسعدكم ليلاونم ما لاب مسعدكم كفالة دركم كير كل لا تشين ما تيا تيجي بما أن شرنا تنيال لنا بكا يوم إن جاء بتأم من فرد باتش بروز سويتش لا من بيتنا عز أدم لا من زميلا لخزير بيت نانتم بيتنا شو هزبو بيتنا مي منان بيتنا شو خزير كاس أدا كل لشنو نم ياس أدا عمر لشنو أستاذ سبعة لشنو رسول ما صرت بكم إننا بذك التج أم على كم سياقين خزير من دون ما درج على بذ جراف كان الساعة ما نم يترفوا ما نم يترفوا لا من السبعة شو نجروش تنكاك مي فلقونا شو نا بدرستا مي كبرت كذا هلا نكران الناس ده تمي مت أجن نزانو بس كذي عون ياو لما قلت عندنا لقي سلم مي كبرنا عون بيتك سان زوريا عندنا وقت هاي قدام يشتكي ساتو سيبال هيك بي مولتونا برندم تاستا قصت لكن أنت نا جوا إيه ربو بزو سو كاس كسان علمتا مالت يعني حال علمتا عون من جنو مكنياتو وري بزو كذي لا لون لما سالك بس مي كايل كذي كان مي مت أوضه تكيتنا يعني عندي كذي أستا وصلو የቅዱስ ሚካኤልለት በጣም ጥቂት ሰው መጥቶ በማግስቱ የሆነ ሰው የሆነ መምህር ጠርተን ስሙን ላለመጥራት በዛ ጊዜ ግቢው ተጠር መጣያ ሳይኖር ሞላ እና እግዚአብሔር በሚያቀው ነው ማለት አዘንኩኝ በጣም እኔ ከዛ ፊት ማስብ የነበረው ሰዎች ሌሎች ይሄ ዝቅ ያሉ መምህራን እንደኔ ያሉ መምህራን ተጠርተው ሰውን ባይመጣው እነዛ መምህራን ከኛ የተሻለ ስለሚያስተምሩ ነው ብዬ ነበር ማምነው እስከዛ ቀን ድረስ ከዛ በኋላ ግን ምን አሰብኩኝ አይ የቅዱስ ሚካኤልለት ሰው ሳይመጣ ገሌ መምህር ይመጣል ሲባል እዚሁ ቦታ ይሄን ቦታ ከመላው ሰው በሽተኛ ነው ማለት ነው ብዬ እንዳስብ ተገደልኩኝ ለምን የቅዱስ ሚካኤልን ጥበቃ ያልፈለገ قال كيدانون متو يالفلق جيبيو مدرس يالفلق سلاتون مسال مدرس مسالي ملمن يالفلق سو اقالي سو يمت عام سيبال كمتا يهنن سو ملن لون جلال هاي ما نوتنا لغو كمالتنا يا سو كقدس ميكايل يبل تبتان مالتنا يا كان كقدس ميكايل كان يبل تبتان مالتنا بطان كبارنو ستايو او نزا سو جهن اصبوك تلايهوني جلال كن يميكايل متو لمن بماغستو مال متو من حصو بغلتو مكن የቅዱስ ገብርኤል የሚመጣው ብዙ ቦታ ምን እንደሆነ ይሄ እስከ መቼ ድረስ ይከተላል ስብከት ቢባል ይሄ ነው ያን ጊዜ እነዛ ሰዎች ምን እንደይፈልጉት በደስታ መስማት ማድነቅ በጣም ደግሞ በመሃል የሚያስቅ ነገር ሲነገራቸው ከት ብለው ፍርስ ብለው ስቀው መሄድ ነው የሚፈልጉት ከዛ ሲሄዱ ቃል እግዚአብሔርን ሳይሆን እንዲህ ያለውን ቀል ሰምተዋን በጣም እኮ ሲያስቅ ከንተና ሰምቸው ብሎ ያንን እየደገሙት እየተቀላለሉበት ይሄዳሉ ለኑራቸው የሚጠቅማቸው ቤተክርስቲያንን የሚጠብቁበት ቤተሰባቸውን የሚጠብቁበት ሃይማኖታቸውን የሚጠብቁበት ዶግማን የሚያውቁበት መሰረታዊ ትምህርት ሃይማኖት የሚያውቁበትን ጥቅስ ግን ይዘው አይሄዱ እና በዚህ በጣም አዝናለሁ ለአንዱ መሰረታዊ ትምህርት ያስፈልጋን ብዬ ከመማሰብበት አንዱ ይሄ ነው ለጊዜው በደስታ ይቀበለውና ስር የለውም ይላል ምን የለውም በቃ ነፋስ ሲመጣ ይወድቃል ውሃ ሲመጣ ዝናብ ሲጥል ጎርፍ ሲመጣ ይጥለዋል ይነቀላል ለምን አሸዋ ላይ ነው ያለው አለት ላይ አይደለም የጸና መሰረት የለው እንዲህ አይነት ሰዎች ናቸው ስለዚህ አንዳንድ ጊዜ ጠንከር ያሉ ነገሮች የሚያስፈልጉበት ምክንያት ይሄ ነው በሆነ ጊዜ ወዲያው ይሰናከላል ይሄን በጭጫ የተዘራው በእሾህ መካከለ የተዘራው ይህ ቃሉን የሚሰማ ነው የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል የማያፈራም ይሆናል ይላል ይሄ አሁንም ጌታ የተረጎመው ነው በእሾህ ላይ የሚወድቁት ነው የተመለከተ ነው እሾህና አረም የሚበዛበት መሬት ላይ የወደቀው ዘር ፍሬ ላፈራሲል እሾህ ያንቃል እንዳያፈራ ያደርገዋል ያጣብቀዋል ይሄ ደግሞ እሾሁ ምንድነው ካላችሁ በቁሙ እሾህ አይደለም ያ ሰም ነው ምሳሌ ነው ልክ ነው በትክክለኛው መንገድ ስናየው ስለ እርሻ ስለ መሬት ስለ ዘር ነው ያስተማረው ምስጢሩ ግን ጌታ እኔ ለማለት የፈለኩት በአናነት ስለ ዘርና ስለ ሾህ አይደለም ስለ ቃሉና ቃሉ ተግባር ላይ እንዳይሁን አንቀው ስለ ያዙን ስለ ዓለም ባለጠግነት መታለል ነው የሚለው መታለል ነው የሚለው ያታልላል
የዚህ ዓለም ባለጠግነት ክብር ዝና ገንዘብ ቁሳቁስ ነገሮች ያታልላሉ። ቤተክርስቲያን እንዳንመጣ ያደርጋሉ፣ እንዳናስቀድስ ያደርጋሉ። ብዙ ሰው ንስሐ ግባ ቆረብ ሲባል እኔ ነጋዴ ነኝ። በንግድ ላይ ደግሞ ያው መቼም አንዳንድ ነገር እንደዛ ካልተባለ በትበት ካልተባለ አይገኝም ትርፍ ነገር እና ብቆርቤ መልሼ ያንን ልሰራ ነው ይላል። አታለሉ። ንግድ ባንክ የሚሰራ ሰው የሆነ ነገር የሚያደርገው ነገር ሊኖር ይችላል። መሐንዲሱ ነው የሚሰራ ሰው ሳይት ላይ አንዳንድ የሚወስዳቸው ነገሮች ይኖራሉ። እንደው ይሄን ነገር መስመር ላሲዝ ብዬ ነው። ደላላ ከሆነ መቼስ ትንሽ በምላሴ እንደው አጥያት ልሰራ እችላለሁ እንዴት ብዬ ልቁረብ ይላል። ያታልለዋል። ሌላ ስራ የሚሰራ እንደዛ በልጆቼ ምክንያት፣ በእንደዚህ ምክንያት፣ በሀገር ርቀት፣ በቦታ ርቀት፣ በቤት ምክንያት፣ በመሳሰሉት ነገሮች ምክንያት ይፈጥራል። ይታለላል። እነዚህ ነገሮች ካልበጠስናቸው ነው የምላቸው። የሆነ ቦታ በቃ ካላልናቸው በስተሩ ከባድ ነው። ያ ነው በብዛት አሳልፎ የሰጠን ቀጠሮ ነው። በቃ ይሄኛው ይቆይ፣ ይሄኛው እስከዚህ ጊዜ ይሁን ብለን የምናስቀምጠው ቀጠሮ እሱ እያስበላል ነው። እግዚአብሔር ይጠብቀን። በጣም ከባድ ነው። ብዙ ጊዜ እንደምለውም እኛ እንጾማለን። ፋሲካ ላይ ሲመጣ የምናደርጋቸው ነገሮች ለመጠጥ ለዘፈን የተሰጠን ሆነን መገኘታችን የላላ ስርዓት መያዛችን እነዚህ ነገሮች በጣም ጎድተውናል። ስለዚህ ይሄን ማስተካከል እንደሚገባ ማሳየት የሚችል ነው። አንቀው ይዘውናል። ኢቭን የጾማችንን ፍሬ በምንበላበት ጊዜ በፋሲካ ሁልጊዜ እንደምለው እኔ በቁጭት ነው የምናገረው። ይሄን አዝናለሁ። የስቅለት የሚመጣው ሰው የፋሲካ ይመጣል። የስቅለት ዕለት ይሄ ግቢ ይሞላል። ደግሞ የስቅለት ዕለት የሚመጣው ሰው ከጠዋት ጀምሮ የሚመጣ ሰው ጥቂት ነው። ማታ ላይ ወክ እያደረገ የሚመጣው ሰው ብዙ። ወደ ከሰዓት ስግደቱ ቀለል እያለ ሲሄድ ወደ 9 ሰዓት አካባቢ ግቢው መሙላት ይጀምራል። ከዛ መጥቶ ሰው አንዳንዱ እንደ መዝናኛም ጭምር ነው የሚቆጥረው። እኔ ስለሚያስፈራኝ እንደ መዝናኛም ጭምር ነው የሚቆጥረው። ለምን? በስቅለት ዕለት የንግድ ቤቶች ዝግ ናቸው። መንገዱ ጭር ነው የሚለው። የትም መሄድ አይቻልም። ስራም አይኖርም። ስለዚህ ጭር ሲል ሰው ሲጨንቀው ለምን ቤተክርስቲያን ደርሰን አንመጣም ብሎ ምንጣፍ ይዝና እዚህ መጥቶ በሰፊው ያነጥፋል። ሰዎቹ ሁለት ሊሆኑ ይችላሉ። የሰባት ሰው የሚይዝ ቦታ ሊያነጥፉ ይችላል። ከዛ ደግሞ ምንጣፍ ይረገጥ ክብ ብሎ ሁሉም ይጣላል። ለምን እያያት ለምን ትረግጣለ? ምንት ነውር አይደለም? እንዲህ የሚጣላ ሰው አለ? በመኪና ማቆም የሚጣላ ሰው አለ? በብዙ ነገር እና እኔ እንትኑ ደስ ይላል እኮ መምጣታችን ራሱ። እንደው በዓሉን አውቀ ነው ነገረ ክርስቶስ የሚነገርበት ክርስቶስ የሚሰበክበት ምስጢር መሆኑን አውቀ ነው መምጣታችን እኮ ደስ የሚል ነገር ነው። ያንን ለመተቸት አይደለም፣ ግን ከልብ ደግሞ ቢመጣና ከጠዋት ጀምሮ ቤተክርስቲያኗ የምታደርገውን ነገር ከቻልን ውስጥ ከሞላብን ደግሞ በቅርብ ርቀት ሆነን በተመስጦ ቢያንስ ያን ቀን እንኳን እያለቀሱ መዋል እኮ ለአንድ ቀን ለአንድ ሰው እኮ ሀዘን ብለን ያውም አንገት በላይ ለሆነ ሀዘን እኮ ምን ሄድባቸው እኮ ቀን ሙሉ 3 ቀን ሙሉ እኮ ንፍሮ እየበላን ጥሬ እየበላን የምናሳልፍባቸው እኮ አሉ። መጥፎ አይደለም፣ ጥሩ ነው። ማህበራዊ ህይወት በጣም ጥሩ ነው። እንደዛ የሚያደርግ ሰው ሀዘን ቤት የሚገኝ ሰው መልካም ነው፣ በጣም ጥሩ ነው። ግን አንድ ቀን እንኳን የክርስቶስን መከራ መካፈል የሚያቅተን ሰዎች እኔ ሌላ ነገር ስናወራ በጣም ነው የሚገርመኝ። በጣም ቤተክርስቲያን ክርስቶስን አትሰብክም፣ ክርስቶስ አይሰበክም ብሎ ቤተክርስቲያንን የሚያማ ሰው አለ ከሌላ ጋር ሆኖ። እግዚአብሔር አንደበታችንን ይጠብቅልን። እነዚህ ነገሮች ሁሉ አንቀው ይዙናል እና የጾማችንን ፍሬ የምንበላበት ጊዜ አለ። ፋሲካ ማለት እሱ ነው። የጾማችንን ፍሬ፣ የሱባኤያችንን ፍሬ፣ የምህላችንን ፍሬ የምንበላበት ነው። በዛ የምንጠፋበት የምንሞትበት አይደለም። እነዚህ ነገሮች አንቀው እንዳይዙን የመብል የመጠጥ ጉዳይ ካሁኑ ሊታሰብበት ስለሚገባ ይህንን ሁሉ ነው ጌታ የገለጠ። የዚህ ዓለም ሀሳብ ብሎ የሚገልጠው እሱን ነው። 23 ቁጥር 23 ላይ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እነዚህ ቃላት በጣም ተደጋግመዋል። ማስተዋል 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 የሚለው በጣም ተደጋግመዋል። ቁም ነገሩ ይሄ ስለሆነ መንግሥተ ሰማያትን ለማግኘት በነገራችን ላይ በህይወት በስጋ ህይወት ነው በስጋዊ ህይወት ራሱ ለመኖር ማስተዋል ያስፈልጋል። እንድናስተውል አምላካችን እግዚአብሔር ይርዳል። ከመጣላቶቹ በፊት አስተውሉ። ስለ ሰዎች አሉባልታ ስትሰሙ በትክክል ነገሩን ለማጣራት አስተውሉ። ስለ ካህን ሐሜት ስትሰሙ፣ ስለ እኔ ሐሜት ብትሰሙ፣ ምሳሌውን ነው የምላችሁ፣ ስለ ሰባኪ ስለ መምህራን ብትሰሙ አስቀድማችሁ ከአንደበታችሁ ክፉ አይውጣ፣ አስተውሉ። ከሚስቶቻችሁ ጋር ብትጣሉና አሉባልታ ሐሜት ብትሰሙ አስቀድማችሁ አስተውሉ። ሴቶችም እንደዛው ስለ ባሎቻችሁ ስለ ሌሎቹ አሉባልታ ብትሰሙ አስቀድማችሁ አስተውሉ። ስለሰማችሁት ቃል አስቀድማችሁ አስተውሉ። በዓለማዊ ትምህርታችሁ ስለምትማሩት ትምህርት አስቀድማችሁ አስተውሉ። ይሄን መርህ ነው፣ የህይወታችሁ መርህ አድርጉት። ይህንን ነው የሚናገረው ጌታ።
بملك أمريت يتزرعهم قالون سمت مياس تقولن أرسم فري أفران أندم متو أندم سرسا أندم سلاسا يا درغاني لا كتر هاي سوستنا يمشي الرشاو يزريو نا يزرو مثالي ترجم بزيه تناك كان سلاسا سسامة تو ميلون بزوت أن تنا نالك مجمع مرة ونداي سفابن ترجع قامي من دهون بزيه يبكان يستمرن يا باتو تشجنا بلاك زافير يكبر يمسك ككتر هاي رات جمرو إلى مثالي كربل لا تشون دي ماله من قصة سمعت برشاو ملك أمزرن يزرع سوون تمسلا للجميلون سامن تنم ملكة توال يا سبات شو تندت كويو يا إنكر دارنا يسندي مثالي ميجل